እሱ ድምጽ ቱማሽ የሱን ቀንሷል ኦሬዲ ማይኩ ለምን እሱ ሳይ በቃም ያልኩት ማይክ ይሁን የሚየቀነስኩት ያሱ ነው ማይሰሙ ታጋበለ ቴስት እናርጎ ማሰማት አይደለም እኮ አያወራ ኢነርጂው ያረጋብሎ አረ ያወራል እኔ ኩናንተ ኩኒ ኩ ካሜራ ላይ ኩመ ፍሪሽ ካሜራ ኤዲት የተደረገውን ይያያጁ ምቆርጠው እሱ ማለት ለካሜራ ምን ሆነ አለው ብዙ ጊዜ ይገባል ሰው ይገባል ማለት ላንተ አይነገርም ለካሜራ ምን በዙ ትቆርጣላችሁ ትቆርጣለህ እነት መሃል ላይ እንትኑ መንገድ ይለቃል 30 ደቂቃ ይሆናል ተቆ 20 ደቂቃ ይቆረጣል አራላሽ በእውነት መጽሐፍ ቅዱስ ላይ ምንድነው ሁሉንም ነገር በነግራችሁ ግራ ይገባችኋል ይላል ክርስቶስ ያለው እዩ ምን እንደዛ ነው በእውነት ሙሉ ቢገባ ግራ ይገባል ስለዚህ እሱ እኔ ተማምኖ ስለሆነ አጥቅሰው የፈለጉት ነው ያወራል እንደፈለጉ ደስ ቢለው ለምን አታገረጣቸው ማንድ ቀና ምን ዝም ብለ አሬ ደብራል ከዛ በኋላ ሰው አይንማ ካንሰላ ታስደርጋጁ አንድ የደበረህ ካንሰላ ያው ችግሩ ምን እንደሆነ ታውቃለህ ፍሬው ኦሬዲ አውራ ራሱ ፍሬው ነው መታወራው ነገር ስለሆነ የፈለከው ነው አውርተ ኤዲት ይደረግ ይሻላል ግን መቼም ማናረገው ነገር ሌላ ኤዲተር አቀጥር በጣም ምራ ይሆን አራተኛ ሰው በጣም ምራ ይሆን በእውነት አረ አረ እንደዛ ኮሮ ያማል ከዛ ኔክስት ዴይ ስንሰደር መተማ ላይ ምናምን ነው እንደከባድ ነው ታው እንግባውና ጫውታ የደመቀ ስለሆነ አው ጥሩ አሳው ነው መጀመሪያ ማስቲካውን ሚጥልን ሰው ፈልጋ ታኝኩ ሰዎች ወይ እኔ ነው ሚጮ ረዋት ነው አውቶ ማስቲካ ነው ነው ከድምጽ በላይ ተሰማ አከቶም አጥቶም ረላሽ አይወራም ትላላችሁ ከበላው ቆየው ታቀለጠብኝ አየ ለረቦታ ለበላው ነው ሚለው ከበላው ከበላው እና ታኘክ ነው ይባል ታኘክ ነው እና ታለ ወይ ዋጣት እሱ ማለ በኋላ እኮ አለ ወደ ኮሌጅ ነው ያለው አገባ ማዝ አኔ አይደለም ዛሬ ገባው እነሱ ይሉ ሲከስት ነው እንተናቹን ብትሏት አሪ ሰላም ሰላም ስነ ስርዓታ ምንድነው እንዴ ቆይ አንደቆ ገቡት ሰላም ጤና ይስጥልኝ የድሮን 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 ነው እንደገባው አይደለም ምን እንደሆነ ታቃለ የሸገር አይነት ቫይብ ተሰማኝ ኦኬ ያለንበት ያለንበት እንትን ገባ ያገሪ ሲዲዮ ነው ተሰማ ያኛው ሲዲዮ ነበር እና እዚህ ላይ ሰላም ሰላም ብሎ መግባት እንዴ እንትን አውሮ ቦታው እና እንደለማ አይበሉት በሉት እንዴ የቱ ካሜራ ነው የሚያይን ግን ብራዘር እዛኛው ነው ሁሉም በርቷል ኦኬ ሁሉም በርቷል ይሄ ለመዋዝ ነው ያው ታላቃችን ስለሆነ ደበራል ልቀር አይ እኔ ታንሽቶ ይሄኛው ሳይድ ስለሚያምር የትኛው ሳይድ ይሄኛው ሰላም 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 ናብራ ውድ ቪንቴጅ ፎርካስት አካን ማውን ካዛ ዶሮ አንዴት መጣለች ዋጓን ዋጓን ቪንቴጅ ፎርካስት 25ኛው ኤፒሶድ ይመስለኛል አዎ 25 አዎ ያና ሀስዮ በልጅ ሁሉና አምስት ይገርም ቪዲዮ ላይ ደርሳችኋል አምስተኛው ኤፒሶድ ላይ ዛሬ ይዘንላችሁ የመጣ ነው የአውራ ፋሚሊዎችን ነው አዎ በጣም ተስፍሻለ ከጀርባ አለ ካልከው አለ ተስፍሽም አለ ከኛ ጋር ተስፍሽም አለ በድምጽ ቅንብር አበጋዙ ልንለው ምንችለው ሰው ነው ዛሬ አውራዎችን ነው ከአውራዎች ጋር እንቀጥላለን ኢንተርቪው እናደርጋቸዋለን እናማለን ቆራርጠው ያስቀሩት ሐሳብ ካለ እነሱ ጋር እንቀጣጥለዋለን እኛ ስለማንቆርጥ ነው ዛሬ ጀስት ማጫዋነን
አረ እዚህ ላይ እንግዳ ስንሆን አረ በመዳን እንግዳ አረላችሁም እኮ እንግዳ አረላችሁም እና ምንድን ነው አረ ብዙ ነገር ሰራ ያፍና አረጋለ ኦኬ እንግዳ አይደለን እንግዳ አታቱ ካቀባበል ብሮስ ምግብ ይል እንግዳ ነው አይ ሚን ሩዳል ይሄ አሁን ገና ዘንተል እኔ ተፍቄ ወለት ማዘ መሳል ጋብዘ ስለ አይ ችግር የለውም ፖድካስት እንሄድ አይደል እንዴ ነው ባሉ ቤቴ ማዘ ጉጉት ዳቦ ቆሎ ነበር ኦኬ ግን ስታንዳርዱ ነው ያለው ዳቦ ቆሎቸው እና ያለው ስለከለ ቆራው ወሰልት ደክሟቸው ይሁን በቃ ይሄን ይምታሉ አንዴ እንደዛ ያለ ዳቦ ቆሎ ታካ ሶሪ ያ ቦሮን ቆርሰን ወልቶት አትሊስት እኛን በግልጽ ነግረውናል ሰው ቤት አላሙንም እኛ ጭራሽ የለንም አውቀንኛ ዋናው ጫዋታ እኮ ነው ዋናው ጭው ነው ዳቦ ዳቦ የሚያክል ጭው ነው ጫዋታለን ፍሪሽ ካራቤሽ እንግዲህ አይዝብሽ አራውቀ ታጣበት ታጣበት ኤክሰርሳይዙ ነው ትንሽ ማስቲካው አገጩ ቀረጸ እኮ ይሄን በጣም ሰምተኛ አስቡ ቢርሲ ነገር ያስባል ወንድ ልጅ አባይ አብረን ይራፈን አብረን ይራፈን አውራ ለምንድን ነው የተባለው ምድሩ አውራ አውራ ዶሮን ሲጨምሩበት አውራ ዶሮ ሆነ መጀመሪያ አውራ ለማውራት በቃ እናውራ አይነት ነገር ነበር ይመስለኝና ምድሩ አውራ ለምን ዶሮ የተባለችው አውራ ለምን ተባለ? መጀመሪያ ስም ስንመርጥ የመጀመሪያው አውራ የተባለበት ምክንያት ታይፕ ለማድረግ ስለሚቀልል ታይፕ ለማድረግ አውራ AW RA ኦኬ ዋና አላማችን እሱ ነው ሰው ታይፕ ሲያደርገው ሰርች ሲያደርገው ቀላል ነገር ስም እንፈልግ ብለ ምን ነበር እንደው መጀመሪያ ደግሞ አልፋ አልፋ ነበር አልፋ ነበር አልፋ ልንለው ነበር የረቀት ትምርት ስለ እሺ ወራ ካለ እንዴ ቢኖር ደስ ይለናል ዮነ ወተራቀቀ ሚኒንግ ብራም ቢኖር ደስ ይለናል ግን ከዛ በኋላ ነው የመጣው ነገር አዎ አውራ ዶሮ አራሱ ሎጎ ሲጀመር አውራ እኮ አንበሳ ነበር አንበሳ ነበር ጀማል አዎ አንበሳ እዛ ዶሮ አሮግ አውራ እንዲያ ነበር በመጀመር ጀመር ሎጎ ነበር ኮንተንቱም ቻናሉ ራሱ እንዲያ ነበር ኦ እሺ ሌላ ፕራይቬት የተደረጉ ቪዲዮዎች አሉ ኦኬ ዝም ብሎ ነው ክረን እንብያል እንብያል 9 ቪው ነው ምን ያለ ተደምሮ 7 ጊዜ ወድቀን 7 ጊዜ ነው የተነሳ እና እንደውም ትል ነበር መሆን ያለው ምንድን ነበር ኦሪጅናል ኮንተንቱ ኦሪጅናል ኮንተንቱ እንትን ነበር አርቲክል ያነበብን መልቀቅ በቃ ይሁን ወጣ ያሉ አርቲክሎች አረ ሶስታችንም ድምጽ ያነበብን ራሳችሁ ጽፋችሁ ነው ወይስ ይጻፈ? ራሳችን ጽፋለን። ኦ ስለ ወጣ ያለ ማለት ስለምን ለምሳሌ? ወጣ ያለ የሆነ ታይትላችሁ አይ ይሰማል ስለ ላይፍ ነው አጠቃላይ አዎ ስለ ላይፍ አጠቃላይ እኛ ኦ ኦኬ አለ እንዴ እንትን ስለ ገንዘብ ስለ ምናም ትዝ ይለኛል ስለ ፍቅር አዎ የሆነ አይዲ ያለን ብለን አስበን ለካ ያለን ስለ ፍቅር የሆነ ባልጠበቀው ታይትል መምጣት አዎ ኢንተረስቲንግ የሆነ አንግል ኦኬ እየሰራችሁ ነበር አዎ ብዙ አለ የሆነ ምን ያህል ይሆናል ልጅ አንድ 20 ምናን አልሰራን ነው እንደዛው አንዱ ነው አስተውስ ምስክ ራሳችን ነን ያየነው ግን አታውጣችሁ ወደፊት ወደፊት ምን አልባት ምን አልባት ምን አልባት ከዛው እንዴት ተቀየረ ወደ ሁሉ ኮንተንት ወይስ ማን ላይ ብሪጅ የነበረ ኮንተንቶች ነበር እሺ አንዳችሁ እንትን ትላላችሁ መልስ ውስጥ አልነበረም ማለት ሪአክሽን አይዲያ መጣው እዩ ነው ሪአክሽን ታይ እንደነበረ ሪአክሽን አው ሪአክሽን ላይ ያወራችሁት ላይ ሪአክሽን ቪዲዮ በጣም ደምቶ እንዴት እንደመጣለት እስቲ ሜክሲኮ ቁጭ ብለን በቃ ድራፍት እየጠጣን መጀመሪያ ምን ያላመየ ያውል የመጀመሪያም አላመየ እሱ ነበረ ሪአክሽን ምናምን ነገር ነበረ ግን የሆነ እነሱ ቪዲዮ ላይ መቀረጽ ምናምን ነገር አይመቻቸውም በሚል ነው የተውኩት ኦኬ ከዛ ስነግራቸው በቃ ተስማሙ ከዛ እንደምንም ብለን ጀመር ኦኬ የመጀመሪያውን እንደውም እንደ ቴስት ብለን እየሰራ ነው እንደለቀቀ እሺ ሳል ነግራቸው ማለት ነው እሺ ከዛ በቃ በዛው 3 አመት አለፈ የመጀመሪያው ቪዲዮ ሂት ነበር ወይስ አይ ሂት አልነበረም ቀስ ይያለ ነው ከበፊቱ ግን ይሻል ነበር
እንዴት ከበፊቱ ኮንተንቶች አይ ስቲል እኮ የሆነ የተወሰነ ይሻላል ያው እኛ ስለምንታየ እንጂ ሚያቀንም ሰው ምናምን ያየዋል እንትን ሲው አዎ ፊታችን ሲታይ እንዴ ልጅ ምናምን ብሎ ይከፍት ሰው ለነገርም እኮ ይከፍታል አብዛኛው ይያዝ በመሰለ እንዴ ልጅ አቋስቲ ክፈቶ ምናምን ብሎ ይከፍታል እና ያው ይሻላል የተወሰነ ይሻላል ይሻላል ግን ስቲል ፕሮግረስ ካሁን እኮ ቀስ ብሎ ነው ሚያ ቀስ ብሎ ነው ያው ለኔ ኮንሲስተንሲ ነው በኮንሲስተንሲ በግድ ነው ያላመርናችሁ እንጂ የኛ ቻናል የሆነ ይለመዳል ብለ መገመቱ አይደለም እኛም ስናሰው የሆነ ትንሽ ሰው ይወደዋል ብለ ነው እንጂ እንዲ ባንዴ ብዙ ሰው ይወደዋል ብለን አልተበቀን እና ለመናገር ግን አሁን ያለው አክሴፕታንስ በጣም ደስ ይላል በጣም ቫይራል ማለት እየታየ 1000 ምናምን የሆነ የሆነ ጊዜ ከዛ በጣም 10000 ምናምን የገባው ቪዲዮዎች ምንድነው የእንትና የዴቫ የዴቫ ዴቫ ሳክሰስ የእሱ ብቻ ላይ ሰርተ እሱ ላይ ሰርተንበት ከዛ ሜክስት አረጋግልን ሶስት ቪዲዮ እንደዚህ የኔ ራሱ እንደያለው የኔ ራሱ ዴታ ምን ሆናችሁ ተውም እንጂ በለጡ ከዛ ቆም በሷሪ አክቲቭ አረጋል የምር ታጭት ፈጣን በቃ ኦኬ እንጂ የሷ ቪዲዮ ነው ቫይራል ይሆን መጀመሪያ በጣም ቫይራል እሱ ራሱ ኮሚኒቲ ላይ ሼር አረጋለሁ ሆና ዴቫ ቴንክ ዩ እኔ መጀመሪያ በሙዚቃ ነው ወይስ በቪዲዮዎች ነው የጀመራችሁ የመጀመሪያው ሪአክሽን ምንድን ነበር የመጀመሪያው ዜና ነበር ዜና የድሮ ዜና ኦልድ ኒውስ ኦልድ ኒውስ ነበር የድሮ ኒውስ ኦኬ ያዲስ ዘመን ጀመርነው ከዛ ትዊት በቪጃማ እኔ አሁን የዛን ጊዜ ያን ቪዲዮ በቪጃማ ነው የተቀረጽኩት እዚህ ላይ ልክ እንደ ተቀየረ ሰው ያውቆር አያሪ አውራ በቃ ነው ያልኩት አውራ የት ነው ያ ግድግዳ የማ ቤት ነው እኛ ቤት ኦኬ አስተደልሻቸው ምን ላር ገብለ እንትሩ ብዙም የፕሮዳክሽን ምናምን የካሜራ አንግል ምናምን የለውም እና ድምጻችሁ ይስማል በደም ትታያላችሁ just እሱ ነው ከዛ ቪዲዮ አለ በሪአክሽን ቪዲዮ ብዙም ይሰራ ሰው አልነበረም እናንተ ስትመጡ አይደል እኔ ኢትዮጵያ ውስጥ ነው ማውራ ነበር አልነበር ለያ ብቻ ነው ሰሩ ነበር ተና ያቶ እና ባቢ ምናምን ማን ነው HD አብሪሎ ምናምን ኦ አንተ ግን እነሱን አቃቸዋለሁ ግን ከነሱ ጋር አንድ ላይ አንድ አይነት አይደለም እኛ ለግሩፕ ስለሆነ ነው ግሩፕ ስለሆነ መሰለኝ ያ ጻዴ ዓለም አው እና ለማናገር አው የኛ ግሩፕ ጻዴ አሪፍ ሌላ ጥያቄ ስካለ ነው አረም ይሄ ነው እንደጮፍ ደነገጠ ካጥሮ ምን ማለት እንዳለብኝ እንደጮፍ እንዴ ነው መሰለኝ ከዚህ ብቻችንን ብንጮት አይሻልም ታዲያ አይ እንዴ ነው ቻለ አለ ልክ ነው አራ ልክ ነው እሺ ደግሞ እኔ ከዛ በኋላ ግን በግሩፕ እናም ይሰሩ አሉ እኔ ማቃቹ የካስማስ ሪአክት ያረጋቹ በት ቪዲዮ ነው መጀመሪያ አየሁት እና በደንብ የታየም ይመስለኛል አይደለ ግን ከሙዚቀኞች እንትን አግኝታችሁ ታውቃላችሁ እኔ ላይ የሰራችሁት እናም ተመችቶኛል ወይም ደግሞ የደበረው እናም ዘፈን የደበረው አለ እስኮ የደበረው ለጋል ገጠመን እውነት እነሱ ፒስ ናቸው አንተ ሪአክት አርገው ሁላ ምናምን ሰው የገላመጠን ምናምን ነው እኮ አለ እውነት ያው የመስሎን ነው እንጂ ፕሮባብሊ ኮንትሮል ላይ ሆነ ይችላል እንደውም ምስጋና በጣም ምስጋና እንተና በጣም ደስ ምስጋና በጣም አለ አንዳንዴ እንደውም ፖዚቲቭ ነገርም ሳናወራ እኮ አሪፍ ነው ምናምን ተመችቶኛል ኮሜንታችሁ ብሎ እንት ሚለናል በጣም እንተና ፖዚቲቭ ናቸው ሙዚቀኞች ኦኬ ያ እንትናን ቅርብ ጊዜ ጉቱ ጉታበር የሱ ላይ ሰጣችሁ ነበር ነው ሼር አርጎላችሁ ነበር በጣም ደስ ብሎት አታችሁታ ፌስቡክ ላይ አረ እሱ ብቻ አይደለም በጣም ብዙ ሼርማ የሚያደርጉ በደንብ አረ ሌሎች ዘፋኞች የእናንተ ሪአክሽን ኦኬ አስ ምንድነው ማሰበው ለእይታም ከዛ ደግሞ ያናህል የሙዚቃ እንትን አይደላችሁም ባለሙያ ምናምን ይሄ ኪው እንትን ተሳስተዋል ማለት አትሉም ግን ፐብሊክ ላይ ያለውን ሰው ያደምጠው በእኛ አድሜ ያለው ሰው ምን ሊሰማው እንደሚችል ማሳያ ነው የእናንተ ሪአክሽን ቪዲዮና አይ ቲንክ ዘፋኞች ይፈልጉታል ይመስለኛልና ብዙ ኮሜንት የናንት የእንትናንም ሪአክት አርጉ የእንትና ሙዚቃ ላይ ሪአክት አርጉ ምናምን ይባላል አሪፍ እንደ ምንድነው እንደ መለኪያ ሙዚቃ የምንድነው ያለው ኳሊቲው ምናምን የሚለውን ለማሳያ
አንድ ያለ ሙዚቃ ባለማ ባተንም ግን አሪፍ ምታሳዩ ይመስለኛል አይደል እንደ አድማጭ እንደ አድማጭ አው ሙዚቃ እንደሚወድ ሰው ኤግዛክትሊ ሙዚቃ እንደሚወድ ሰው ሰምታው የተመጣ ሙዚቃ ነው ትላለ ይሄ አሪፍ ቆንጆ ሙዚቃ ሰራ ግን አንቺ ነሽ ሙዚቃ ሰው አይደል እኔ አየ ሙዚቃ ሰው ጊታር ከደስ ጋር ከደስ ነው ባየ ፊልድ እንደ ፊልድ ባይሆንም እኔ ኢንተረስት ግን ፍሬሽ ያ ኮሜዲ ኮሜዲ ላይ ተገናኝተናል አንቺ ሙዚቃ ላይ ጀለስ ፊልም ላይ የፊልም ምትሰራቸው እንትኖች ነበሩ ለምን ተውቃቸው ሪኮመንዴሽኖች ምናምን እየሰራ ነበር አንደኛ ቪው በማጣት ነው ሁለተኛም ደግሞ የሆነ ለምን እንደተውቃቸው ነጃ ግን እንትን ስትሆን ይወለ አሁን እኔም እኮ ስለ ሙዚቃ እንትን ብቻህን ስትሆን ነርቨስ ትሆናለህ ምክንያቱም አንተ ብቻ ነህ ያሰብክ የምታወራው ግን ሌላ ሰው ከጎን ካለ እንደዚህ ቁጭ ብለህ ከሆነ ሞር አሁን ለምሳሌ ፖድካስቱ ላይ ቅርብ ሰዓት ሰርቶ ነበር ስለ ፊልም አውርተን ነበር እዛ ላይ ለኛ ስለሆነ ሚነግረን እዛው ቁጭ ብለን ስለሆነ እየጠየ ነርቨስ አይሆንም በደንብ ያለውን ነገር ኤክስፕሌን ማድረግ ይችላል ግን ብቻህን ስትሆን እንደዚህ ካሜራ እኛ ከጀርባ ነበር ምንቀመጣው ትንሽ አዛ ያደርጋል አይደለ አዎ ኤግዛክትሊ ትንሽ አዛ ያደርጋል እንዲህ ቁጭ ብለ ለሶስት እንደምታወራው የሆነ ሰዓት ላይ ካሜራውን ትረሳዋለህ ስለዚህ እሱ ሞራ እኔ እንደውም ወደ እንትን ከአመት በፊት ከሁለታም በፊት አይነት ነገር ነው የሰራኸው ራይት እና ወደ አማርኛ ፊልም ላይ ሪያክቶ ደማድረግ ይመጣል ና የሚል እንትኖች ነበሩኝ እንደ አጠቃላይ ግን ስለ ፊልም ለማውራት በጣም የምትወደው በጣም ውስጥ ያለ ፊልም ምንድን ነው በጣም የምትወደው እስከ ዛሬ በደንብ እንትን ያልኩት በቃ ይሄ እንደዚህ አይነት ፊልም አልተሰራ ምትል ዳርክ ናይት እና ማድማክስ ፊሪ ሮድ አረ በእውነት እኔ የአክሽን ሰው ነኝ የአክሽን እና እንትን ዳይሬክተር እኔ የሚፈተንበት ብዬ ማስበው አክሽን ነው እንደ ፊልም እንትን ማለት ነው ማድማክስም ዳርክ ናይትም ዘ ሞስት ቻሌንጂንግ ስቶሪን እና የሆነ አክሽንን በሚገርም በቃ ኮምፔሊንግ በሆነ ሁኔታ ነው የሰሩት ኖላን ነው አይደል ዳርክ ናይት ኖላን ነው እንትና ደግሞ ማን ነበረ ጆርጅ ሚለር ነው ማን ነው ማድማክስ ፊሪ ሮድ አይ ፎርጋት ሶሪ በጣም እኔ እሱን ፊልም እኔ 100 ጊዜ አላየሁትም ብለህ እውነት በእውነት እኔ አክሽኑ በጣም ነው ወደ አሳይቻለሁ ለአንተ ራስ አሳይቻለሁ ምንድን ነበር በጣም የሚስበው ማድማክስ እኔ ማድማክስ አክሽኑ የሰሩበት እንትን እንደውም ፕሮዳክሽን ሄል ነበር የሚሉት ኦኬ ከዛ በኋላ የተሰራበት እንትን አፍሪካ ውስጥ ነው የሰሩት የዝግጅት ግሃንም ልንለው በጣም ሞተው ነው የሰሩት እና ስክሪን ላይ ታየዋል ምን ለምን እንደዛ እንደለፉ በጣም እኔ የምር ማደንቀው ፊልም ያው ዳርክ ናይት ደግሞ ማይስማማ የለም አዮ ኦፕንሃይመርን ኦፕንሃይመር አዮ ተው እንዴት ኦፕንሃይመር በጣም አሪፍ ነው ግን በጣም ፊልም መውደድ አለበት እሱን ለመውደድ ፊልም ነው ሳይንስ ፊልም ለመውደድ ያው ያለበለዚያ ኖርማል አሁን ክሪስቶፈር ኖላንን ስለምታደንቀው ብቻ ገብተ ፊዚክስ እና ፖለቲክስ ብቻ ነው አብዛኛው 80% ፊልሙ እንደዛ ክላስ ለሱ ብለ ታው ማለት ነው ክላስ ብዙ ሰው ምን እንደተሻወደ ታቃል ለእንትኑ ብሎ ይገባል ፕራክቲካል ነው ቦምቡ ማለት ቦምቡ ነው እንትን ያሉት ፌክ አይደለም የምር እንትን ብለው ነው እና ቀረጻው ላይ ማለት ነው አዎ እሱ ለማየት ነው አብዛኛው እንትን ሲጂ አይደለም እሷ እኮ ታዲያ እኮ ስንት አንድ ደቂቃ ታርች ወዲያው ነው የፈንዳታው አፖርት አትሆን ሊፈነዳ ስታርት አድርጎት ፈንድቶ እስከ ሪያክሽናቸው ያለችው አፓርት እኮ ሁለት ደቂቃ ውስጥ ደቂቃ ያውል ፊልም ላይ ኦብሰስ ካሉክ በእውነት ነው ፊልም ላይ ኦብሰስ ካሉክ ሚሰለች ፊልም አንድ ደቂቃ ነው ዞሮ አሁን ይህን ትቆርጫለሽ የኛ ልዩ ነገሩ አቁም ኤዲተሩ ስለው ግን መቁረጫውን አቁም ታሳየኛል ብቻ ያሁን ፊልም ካልወደድክ ከባድ ነው ፖለቲክስ እና እንትን ብቻ ወሬ ማየት ለብዙ ሰው ይሰለችዋል ይደክመዋል አንዳንዴ እንትን ሪኮመንድ ማድረግ እኮ ለሰው ራሱ ፊልም ከባዱ ይሄ ነው የምር ሰውየውን ማወቅ አለብ ምን አይነት ሰው ምን አይነት እንትን ይወዳል ምና አንተ ስለወደድከው ብቻ ሰው ይወደዋል ማለት አይደል ፍርሽ ደግሞ ወደ ስታንድ አፕ ኮሜዲው ቅርብ ጊዜ ጆይን አርጋል ራይት ኮሜዲ ስታንድ አፕ እኛ አሁን እኔም ሰራለሁ ሌሎች ጀለሶች አሉን ምናቃቸው እየተሰራ አዲስ እንትን እንደው አዲስ ስታይል ኢትዮጵያ ውስጥ ኮሜዲ ከተለመደው ውስጥ ደግሞ ምናልባት የውጭ ሊመስል የሚችል ግን በእኛ ቀለም እየተሰራ ነው
አንተን ምንድነው ወለ ነው ስታንዳፕ ኮሜዲ መስራት አለብኝ ያስባል? እኔ ስለምወድ ነው እኔ ባጭሩ በጣም ደስ ስለሚል ችግር ይላል ትልቅ ሰው አይደል እንዴ? አዎ ካለ በቃለ እና ሳይው ደስ የሚል ነገር ይመስላል መሞከር ፈልግ ነበር ግን አላቅም ነበር እዚህ ሀገር እንዳለ እና አንተን አይቼ ነው እንዶም ስደውልልት እዚህ ይላል አዎ ያንተን እንትን አይቼ ነው ሽፍታ ወባለበታው ነው በነገር ተመርከፈቻችሁ አሽ የሽፍታው ቪዲዮ አረ አዎ የሽፍታው ቪዲዮአችሁ ምን እንዴ እዚህ ሀገር አለ እንዴ ምናምን ብዬ ከዛ ደወልኩልህ ምናምን የት ነው እንትን ያለው ምናምን አዎ ከዛ በቃ ኦፕን ማይክ ስታገኝ እንትን በል ምናምን ብለ ጠቆምከኝ ከዛ በቃ የማን ነበር ብታብረም ስታንድ አፕ የኔን በጣም አዎ ያ አንተ ነው ቦስ ያው ተጽኖ ይታያል ያስባል ስታንድ አፕ ሁሉንም አያለው እኔ በጣም ሁሉንም አያለው ኦኬ ፌቨሪት ሚመቸካልከኝ ሉዊስ ኬ በጣም ይመቸኛል ሉዊስ ኬ ይመቸኛል ቢልበር ይመቸኛል ዴቭ ሽፔል አለ ከዛ በቃ አሉ ብዙ አሉ። አዎ እኚህ ታዋቂዎቹ ናቸው አሉ ወጣቶቹ ናቸው። ስታንድ አፕ ኮሜዲ ሊጀምር ነው ረስታቁ ምንድን ነው ያላችሁት? ባይ ዘ ዌይ መጀመሪያውን ሳይነግረን ሄዱ። እውነት የእንትን እንዴት ብያቸው ነበርኩ? ከዛ ሽና እንዴ ነው እኛ ጋር እሺ ባ ሁሉም ነገር እሺ ባይ ዘ ዌይ የኛ ተልቁ እንትኑ የሆነ ነገር እናርጋ እምቢ ሚል የለም። እሺ እሺ ከዛ በቃ ትስላችሁ የሆነ ነገር ሰርቼ መጣሁ አለ። ኦኬ እኛ ቁጭ እንዳልን ትዝ ይለኛል። እኔ ሊክስተንተን ላይ ነው የመጣሁት አይደል? ሹሜ እንደውም እመጣለሁ ብለኝ ረፈደብኝ እና አንተን አልኩኝ። ከዛ ኔክስት ቪዲዮ ላይ መጥቻ ኔክስት ላይ ነበርከ አብረን ነው የመጣው። አብረን የምር ነው ያደነኩት እኔ የሁለተኛውን በስላሴ እኔ መቼም የፈለገን ትልበል ህዝብ ፊት ወጥቼ በተለይ ደግሞ የኢትዮጵያ ህዝብ እኔ እንትን ነው እንትን ነው ለምን እንደሆነ ታውቃለህ? አንዳንድ ሰው እኔ ራሱ አሁን ፍሪጅ ስታቀርብ ከኋላ ሆኜ ይታዘባሉ ገግሙም ይመጣል እንዴ ብሎ አይሄማ አስቀኝ ማለት እስቲ አዎ በቃ እንደዚህ ብሎ ነው ይመጣል እኔ እኮ አይገባኝ ሲጀመር ማለት ቺል ለማድረግ ነው መምጣት ያለው ኮሜዲ ነው ስታዩ ገና ልቀልድ ብሎ መውጣቱ ራሱ ማሳቃል ከዛ ነው የሚጀምረው ገባ ከዛ ቀሉ ካላሳቀ በፊቱ ስቃል በጣም ይገርመታል። ወጣችንም የመጀመሪያ መድረካችን ፈንድቃን ይሰራል አይደል? አንተም ፈንድቃን? አዎ ፈንድቃን የመጀመሪያ አዎ የመጀመሪያ አለብኝ ቢወጣት ፈንድቃን እሱ ያንተም ፈንድቃን አዎ ያኔ ምን ያህል ስቴጅ ነበር ግን ማን ያኔ ምን ሽፍታ ብቻ ፈንድቃን ሽፍታ ማለት ጀመረም ያኔ ሽፍታ ተጀምሯል ከዛ አዎ ቸገረ የኔና እኔ ፈንድቃ ስጀምር ሽፍታ የለም ነበር ያ ኮሜዲ ነው ሽፍታ እኮ እንትን ነው አይደል ጋግጥም ማህል ነው የሚገባው የጋግጥም አኔ በግ ያን በግጥም ማህል እኮ ላይ በዛ ላይ ታይም ኪፐር ዋር የሆነ ሰው ነው አምስት ደቂቃ ነው የሚባለው አራስ ገብገብ ዋር ነው በቃ የፓ አፈ ጉባኤው ራሱ እንደዛ ይሆን ምን ተከራክረው ተከራት እዚህ ነው በጣም በቃ ገገማ ነው አይሰማህም የሀገር ጉዳይ ነው የሚያረጋ አረ ብራዘር ሰው ሊጣጣ ነው የመጣው ሲሪየስ ማለት እና ሰው ቀቀረ ምናምን ይቅርታል አይቀርም አይገባኝም ሰው ሊፍታታ ነው የመጣው እና ሰው እንደዚህ ማለት በጣም እንትን ሆኖ ሲያረግ በቃ ግቢ ብራዘር ነው የሚባለው ፕሮግራም ያስቀምጥ እንትን ቀበሌ ምን አለ ውጡ ሲሉ ምን አለ ነው እንጂ የምርጫ ክርክር አረጋ እኔ አባረረው ነበር ለምሳሌ የሆነ እንትን ቢኖረኝ እንዳመጣ ነው ምለው ድጋሚ የምር አይሆንም እንደዚህ አይነት አይ ያኔ ሰራውም ስራ ልካል ነው ብሶቴ አይደለ በእውነት ልካል በዛውም ተናገርኩ ብዙ እና ትንሽ አዛ ነው መድረክ ማግኘት ለማለት ግን ሲዘጋጅ ስክሪፕት ይጽፋል ራስን ከዚህ በኋላ መድረክ ያለሽ መስሎሻል አባረዋል አንተ መጣህ ብላ ሽፍታ የሚባል ቤት ግን የሁሉ ስነ ስርዓት አይደብር እኮ ነው ማለት አይሆንም አይሆንም ሁሉን ላሳያቸው ይሄ ሆኖ ያልኳችሁ ልጅ ሲዘጋጅ ታውይ ታላጅ ስክሪፕት ይጽፍ ምናምን አሳይቶቹ አይቀርም የእናንተን ቀልዱት ያውቃል ማ እንዴት እንደምናስከፍል አንዳንዴ አሁን የሰከሰልንን ሲሰከሰ ለኛ የሰከሰልን ቴስት ያረግብናል ማለት ነው አርጋታ ምንድነው ጻፈልኝ አዎ ለከለየ ባይ ያምር ሉሳይድ ወተለስ የማንን ሳክስ ነው ተወስዶ ሳክስ
whatever. Thank you. አኔ ራሴን ነው ሙስሊም ሙአዝ በቃ እነሱ ያሩኛ ኒድ አይ እቺኛውን ከፈለሽ አለች አው ጥሩ ናት ለድምጽ ጥሩ ናት ስማ ተጠጋ እንዴ ታላዘ ሙአዝ ግን ጠፋ ካወራ ነገር ጠፋ አሎ እንዴ ነሽ አው ለድምጽ ለከነ ሻሪፍ ጥያቄ ነው መልስ ጠፋው አልጠፋውም እኮ ቢዚ ሆነሽ ነው ስራ ቢዚ ያረጋ አልነበርኩም አዲስ አበባ ኦኬ ከዛ ደግሞ እንደ ቀጣኝ ባለፈው እንትን አብሽ አራባክ አህ አለሽበት ምናምን ብሎኝ ከዛ በቃ እየጻፍኩና ፖስተር ስጥ የለው ኦ ማይ ጋድ አላስከም እንደው አንዴ አይ እንትን ሰው እየበዛ ነው በጣም እንዳለው እኔ ነበርኩኝ ዮናስ ላይ ቲክቶክ ላይ ምናምን ይታየ ከዛ ሌሎችም እየሰሩ የነበሩ ልጆች አሉ ከዛ ተሰበሰበን ነገር አሁን በጣም እየበዛ ነው አሁን በእንግሊዘኛም ሴቱላ ነበረች የባለፈው ስቴጅ ላይ ምናምን አሁን ትዊተር ላይ ያለው እንዴት ሆነች ግን እኔ አለ ለነገሩ አብዛኛው ኦዲየንስ ወንድ ስለሆነ ያላ ሴት በትቀልድ ችግር የለውም ይስቃል ምንም ይገጭም ባይገጭም ግን አሪፍ ምጥን ይመስለኛል አረል አንድ ከዚህ በፊት የሞከረች ልጅ ነበረች ግን እሷ አትጽፍም ከነገራችሁ ይቀሉ ነግራላችኋለሁ አይነት ነገር ነው እሱ ከጻፋችሁልኝ አሳሳ አንበር አንተ አልመጣም ነው እንደዛ እኔ አልቀልድም እንዴ ከተጻፈልኝ አይ ዴሊቨሪ ፕሬዘንቴሽን ላይ ነገሩ አከንሽ ኤኒዌይስ ከዛ ግን በስኬጁል እንትን አይ ቲንክ ማቅረብ የነበረባችሁ ልጅ ነበሩ መሰለኝ አንም ብዙ አዘጋጀው ለዛ ነው የጠፋሁት እንጂ እንሰራለን አይዞን በቃ አዎ ኮሜዲው ግን እንዴት ነው ቆይ ወደሱ እንመለሳለን በዛ አይ ዘጋ አሪፍ ጥያቄ ኮሜዲው ግን እንዴት ደና ነው ኮሜዲ ግን እንዴት ያ ሙዚቃ እንትን ስትጀምሩ ምትጽፍናቸው ከዛ ደግሞ አንድ ጀለሶችን ማምስ ነው በጣም የድሮ በተለይ ድሮ ሙዚቃዎች ድሮም እንደምትወድ እንትን ያለ ምንድነው ከድሮ ሙዚቃ ጋር ያለ ችግር ችግር ምንድነው ችግር የድሮ ሙዚቃ ጋር ምንድነው አታችድነህ በጣም እኔ ዋዝ ባይዘው ጥያቄዎችን ሳላደንቃላ በጣም ችግር ይላል እኔ በቃ የሆነ ሰዓት ላይ እኮ ነው የስንተኛ 7ኛ ክፍል 6ኛ ክፍል እያለሁ ትዝ ይለኛል ፍቅር ያዘ ኖ አልያዘኝም ከሬዲዮ ጋር አይደል ትዝ ይልሃል ኒድ ፎር ስፒድ እንትን ቫይስ ሲቲ ምናምን እንጫወት ነበር ማለት ነው እና ኤድ ነበረ እንትን ሙዚቃውን ሪፕሌስ ማድረግ ትችላለህ ኦኬ ኦዲዮ ላይብረሪ አለ አይደል ጌሙን ሙዚቃውን ሪፕሌስ አድርገህ እሱን ነው ኔክስት ያረጋ የሚያጫውት የመኪናው ኦዲዮ ማለት አ የመኪናውስ ሬዲዮ ተከፍተለ ቫይስ ሲቲ ላይውን የተለያዩ ሙዚቃዎች ከያሃን በሙዚቃ እንትን ማድረግ ትችላለህ እና ቤት ውስጥ የሚሰማው ሙዚቃ ደሞ አለ ከዛ የሆነ ጊዜ ሲዲ ትዝ ይለኛል የቴድሮስ ታደሰ የአባይ ማዶ የአባይ ማዶ የአባይ ማዶ አሁን ያ ለእድሜ በጣም እንተደረታ ሮድ ነው እነሱን ምናምን የሆነ በሲዲ ምናምን አገኘዋቸውና ጀስ መጀመሪያ ቴስት ማድረጊያ ነው ገባ ሪፕሌስ አድርጌ በኤምፒስ ሪፎርማት ይሰራልኛል ምናምን ይለው እንደዛ አድርጌ እንተናል በቃ ጌም ጫወታለሁ በጣም ጌም ጫወት ነበር ሲተወሰን እና በዛ ለመድኩት ከዛ እና ደግሞ ግጥም ወዳለሁ ኦኬ ከዛ ግጥሙን ስሰማው ምናምን ከዛ አማርኛ ምናምን እንትን ድሮ አማርኛ ጎበዝ ነበር አማርኛ ፔሪድ ላይ አለቀው ነበር ምናምን ተሰርተ እና ብቻ በዛ ነው ከዛ የሆነ ሰዓት ላይ በቃ በጣም እንትን እያልኩ ነው ከዛ ስምተኛ የሆነ ሰዓት ላይ በጣም በቃ በጣም ሰማው በጣም ባይሰው ተዛሬ ወጣን እንትን ከነገው ደስ ይዘፍሉ ተሰማው አንተ ሊሪክስ ላይ ጎበዝ ነው ወደው ሌላ ነገር ላይ ነው እንጂ ጭንቄ ሌላ ነገር ላይ ነው ሊሪክስ በጣም ነው የሚይዘው እሱ ነው መሰለኝ የሞዱ አሪፍ ነው በቅርብ ጊዜ እየሰሩ ካሉ ዘፋኞች ወጣቶች ምናምን ግጥም የማን ነው የሚመችበት ብዙ ነው ይሄ ከባድ ጥያቄ ነው ገጣሚ ነው ዘፋኝ ዘፋኝ አይደለም ግጥም ላይ ግጥሙ የሚዘፍን ነው ግጥሙ የሚዘፍን ይችላል ግጥሙ ሊሰጥም ይችላል እንትና ይመቻላ ናትናኤል አሪፍ ነው አሌክስም ስቲል አለች አሌክስ የእንትና የባልካው አልበም ላይ ያሉት ሊሪክሶች አዘነ ዘውዲት አረ ስሙት በእናታችሁ ይሄ ለፍቅ ማስታወቂያ እኛ በጣም ስለምንወደው የባልካው አልበም ኢፒ ነው ኢፒ ነው
አንደኛ ነው በጣም ኤቭሪቲንግ ፐርፌክት እንትን ሙዚቃዊ ለኢትዮጵያ የሚገባል በምን የተሰራው በእውነት ሪሰንት ደግሞ በጣም ሪሰንት ወግዳይት በጣም ነው ደስ የሚል ማለት የመጨረሻ ደስ የሚል ግጥም ኦኬ በጣም የሚያምር ግጥም ያው ካስማሳም ግጥሞቹ ደስ ይላሉ ወግዳይት ግን አሁን ለምሳሌ የካስማሳ ለአንዳንድ ሰው ክሊር አይደለም ኤክስፕሌን ለብዙ ሰው የአልበም ግጥም ኤክስፕላኔሽን ግን የወግዳይት ኢዚ ናቸው ከዛ ደግሞ ዲፕ ናቸው እና የሚልበት የወግዳይት በጣም የወግዳይት አልበም በጣም አርቲስቲክ ነው በጣም ዩኒክ ነው እና ግን የሚያናደው እንደ ለምን እንደሆነ አላውቅም አይሰሙም እንደዚህ አሁን የወግዳይት በጣም ከዚህ በላይ መሰማት ነበር የባልከው በጣም ሂት መሆን እንዳለ ሀገሪቷን እንትን ማለት የነበረበት ሚሊዮን አልገባም እኮ አይ ቲንክ በጣም በእውነት የእንትን ይመስለኛል ዩቲዩብ ላይ ያለው የሙዚቃ ተመልካች ቪዲዮ ክሊፕ የሚያይ ይመስለኛል ራይት አሁን በጣም እንትናቸው ዜማውም እውነት ለመናገር እንደሱ ግን አይደለም ሰው በጣም ይወዳል እንትን ለምን እንደሆነ አላቅም ያውል የሆነ ፑሽ መደረግ አለበት መሰለኝ ወይ ፕሮሞት አይደረግም አሁን ሜን ቻናሎች ትልልቅ ቻናሎች እነሱ ወደርክም ጣላም እዛ ላይ የሚለቀቁት ኢንስታንት ሂት ነው የሚሆኑት እነሱ ደግሞ አይመርጡም የሚለቁት እነዚህ ደግሞ በእነሱ አይደለም የሚለቀቁት ግን አሁን ባልከው ትልቅ ቻናል ላይ የሚለቀቅ ሂት ይሆን ነበር ብለህ ታስባል በእውነት ይመስለኛል እኔ ያውል ግን አዳማጭ አለ አንዳንዴ ደግሞ አሁን ያለው ሰው ለምን እንደሆነ አላቅም የሆነ እንትኑ ፕሪፈረንሱ ቶሎ ተደምጦ ቶሎ የሚሰለችው አይነት ነገር መቆየት አይፈልግም የሆነ እንትን ላይ ለዛ እኮ ነው የሚመስለኝ አይ ቲንክ የቴክኖሎጂው በጣም ብዙ ኦፕሽን ስላለው ገና ምንድን ነው ስላይድ አድርጎ ስኪፕ አድርጎ አልጨረሰም ኤግዛክትሊ እኮ እሱን እኮ ነው ኦፕሽን መብዛቱ መነገር አለበት ባልኮም ይባል አርቲስት አለ መባል አለበት ብርቅም ስለሆነ ትንሽ ከጊዜ በኋላ ሰከን እንላለን አይ ቲንክ ስኮር ኤግዛክትሊ አርገን ስንጨርስ እስቲ እዚህ ሰው እየዘፈነ ኮሜንቱ ገብተህ ብታየው አሁን የባልኮን ኮሜንት ገብተህ ብታየው የምር ነው ኦብሰስድ ይሆኑት የምር ማለት ነው ሰው ይገባዋል ደግሞ እኛ ስንቴ እንደዚህ ዲስከስ አርገንበታል ማለት የምር ጨንቆን ለምንድን ነው የማይሰማው ይሄ በጣም የምትወደው ነገር እንደዛ ነው የእንትና አልበም ጋር ኦልሞስት ግቢ ውስጥ ካምፓስ እያለን ትግል የነበረው የቤሪ ምንድን ነው ዘፈኑ ከምን ነጻ ለውጣ ነው ዘፈን ለምንድን ነው ሰው የማይሰማው ብዬ ማለት ነው ሁላ ጸብር ጋብዤ ከዛ በሳምንት ጠይቀሃለሁ ሰማኸው ብለው ጣልጣላ ሁላቸው በጣም አሪፍ ነው ግጥሞቹ በጣም ጸዴ ናቸው ዜማው አሪፍ ነው ናም ግን ትግስት ኖሮ ከሰማት ነው አለበለዚያ ድምጿ በትክክል ስለማይሰማ ግጥሙን ስትለው አትረዳውም እና ትተላለፋለህ ስለዚህ ልክ እንትን ብሬክ ባርን ያዩ ሰዎች bring about and sigabuz ወይም ዶፊስን ያዩ ሰው ዶፊስን ሲጋብዙ እንደዚህ ነው አንዱን ሲዝን ጨርሰውና ከዛ አናገኝ ይላል አልጨረስከውማ ይበሳጫል ማለት አንዱን ሲዝን ጨርሰው ማከራ ባልከውም አይ ቲንክ እንደዛ ነው የሚወዱት ሰዎች የምር ነው የሰሙት ሰዎች በጣም ነው የሚወዱት ግን ብዙ ፕሮሞት አልተደረገም ሙዚቃዊም ቻናሉ እንትን ነው አይ ቲንክ ገና ልጅ ነው ገና አዲስም ስለሆነ እዛ ላይ ስለተበዛ ለቻናል ልጅ ነው ማለት ይችላል አዎ ሙዚቃ እንትናቸው ማሰራራቸው እነሱ ፍላጎታቸው ሁለት በጣም የተመቹኝ ነገር የኢትዮጵያን ሙዚቃ እንደ እንትን ማስቀመጥ ነው። አሁን የእንትን አልበም እንደተሰራ ብዙ ሰው አያውቅም። የጃዝ ዳዊት ይፍሩ። የእሳቸውን የዛሬ 40 ዓመት የተሰራን ሙዚቃ ነው ድጋሜ ሪሜክ አድርገውት በሸክላ ምናምን ሰርተውት ማስቀመጥ ነው የነሱ አላማ። ከዛ ደግሞ ኢቭን የነባልከውና ከዛ በኋላም የመጣችው አርቲስት ስሙ አጠፋኝ እንጂ ሶሪ። አዎ አዎ አካል ጉዳተኞችን ነው አንድ ላይ ነበር ያ ተገናኝተን አካል ጉዳተኞችን ነው ሞር ያሰሩ ማለት የነሱ እንትን አላማቸው ሌላ ነው ዝም ብሎ ቪው ብቻ አይደለም ለነሱ እነሱ ሌላ በቃ ስታንዳርዱ ነው የተጠበቀ በጣም ይሄ ጎልደን ኤጅ የሚባለውን ምናም መመለስ እንደዛ ነገር ግሩም መዝሙር ነው እንትን እዛ ቻናል ላይ በጣም ይገርም ዘፋኛ እንትና አኒስ ማለት እንደሱ ድምጽ እንደሱ አይነት ድምጽ ያላችሁ ሰዎች ትንሽ ናቸው ኢትዮጵያ ውስጥ በጣም የለም እንደዛ ከምትናናቀምና አሊቢራን ሲጫወታው ያማ ያ ስቴጅ ላይ ፐርፎርማንስ በጣም ዘጋ። አይ ሙዚቃ ይጫወታል? አዎ በጣም ሙዚቃዎች ጎበዞች ናቸው። ቻናሉ አሪፍ እየሰሩ አዎ ቼክ አውት እናስቀምጥላችሁ ሙዚቃይ አዎ ጥሩ የ
በደንብ ክሊፕ ላይ እንትን ትላል ወደ ሲኒማቶግራፊ ነው የምታስ ፕላን ነበር አይደል እየሰራህበት ምንኞቱ እንጂ ያለኝ እንትን ኖሮኝ አያውቅም እኔ ምንድነው ያዘህ ነው ጥያቄ ምንድነው ያዘህ ለምሳሌ ልክ እንደመጣ አሁን ካሜራዎቹ ሲያይ ነበር ምናምን ጀለስ ምንም ቆነቀ ጣራ ጣራ ሲያይ ነበር በቃ ጣራና ግድግዳ ካገኘ አላስከፈልከኝ እንደ ካሜራ የሆነ ነገር እንዳለ ይስማኛል አረ ችግሩ ምን እንደሆነ ታውቃለህ በጣም በራሴ ተማመናለሁ የሆነ እንዲ አሁን ጽሁፍ ልጻፍ ምናምን እሞክራለሁ መጻፍ ምናምን ነገር ማለት ነው ጽሁፍ መጻፍ ፊልም በሰራ አሁን ዳይሬክት ባረክ በቃ በደ ፊልም እንደሚሆን ምናምን ነገር በጣም ተማመናለሁ ከዛ ያንዴ የሆነ ፕሮዳክሽን ላይ የሆነ ከአንድ አመት ምናምን እዛም ያው እንደ ግራፊክ ዲዛይነር እንጂ እንደ ዋና እንትን አይደለም ግን አየሁት ስራውን አየሁት በጣም አዛ ነው አዎ እኛ ከረ ያው አስበ 25%ቱን እንኳን እዚ ፊዚካሊ ካመጣው በጣም ጎበዝ ነው እነን ለምናገር በብር በጣም ትያዛለ የአክተሮች ምናን እንደፈል እ ብር እንደገለ ሁለተኛው ብር እን ለብር ያዘለ ያ አምስት ለብር ባንተ ቁጥር ሎኬሽኑ አለ ድካሟል ከምንም በላይ ደግሞ ቲም የሚባል ነገር እኔ እኛ ሀገር ቲም ከሌለ የምር ማትፎካከር ከሆነ እኔ ለምን እንደሆነ አይገባኝም እኛ ሀገር አንድ ላይ አንድ ፕሮዳክት እየሰራ አንዱ ካንዱ ይፎካከራል ለምን እንደሆነ አይገባኝም እኔ እንትኑ አይገባኝም ግን ከእንትኑ ይልቅ እኔ ህልመኛ ሆንኩኝ መሰለኝ እንትኑ እሱ ነገር ያዘኝ መሰለኝ እንጂ የሆነ መሞከር ስቲል ፈልጋለሁ እንትንም እየዳደው ነው ወደሱ ሲኒማ ትገባለህ ሳለ እየዳደው ተመችቶኝ እየዳደው ሳይ አለቃ ልታሾምብን ነው አማርኛ ክላስ ያለ አለቃ ነኝ ያው ምን እንደሆነ ታውቃለህ እኔ እውነት ብር ቢኖረኝ ያለማንም እንትን ሙሉ ክሬቲቭ ፓወሩ እኔ ጋር ሆኖ መስራት መፈልገው እውነት በቃ እኔ ሙሉ በቃ የኔ ሪስፖንሲቢሊቲ ነው ቢ ማለት በማንም አላሳበው ገባ ፌል ቢያደርግ ራሱ ሙሉ ነገሩ በቃ በእኔ ይሆን እኔ በቃ ኮንትሮል ማድረገው በቃ ዳይሬክተር ሆኜ የሆነ ነገር መስራት ነው የምፈልገው ኦኬ የሆነ ከሰው ጋር እንትን ስትል ምናምን ነገር አብረ መስራት ያው ለግድ እኮ ነው ባይዋጥልም ተሰራለ ግን አንዳንዴ ግን መስመር ይታለፋል መስመር ሲታለፍ ምናምን ነገር በቃ ምንም የሆነ ፍርስትሬት ያረጋል እንትን አትሉ ከዛ ተስፋ ያስቆርጣል ግን አሁን እኔ ፋን መሆኑን ወድጄዋለሁ መሰለኝ ኦኬ በጣም ፋን መሆኑን ዩቲዩብ ላይ ማላየው ነገር የለም የሆነ በቃ ስለ ካሜራ ማላቀው ነገር የለም ካሜራውን ተጠቅም ይወዘ ሳላቀ ራሱ ማለት ነው ኦኬ ሞር እኮ የሆነ ተጠቅም ይወደም ባቀው ማለት ግን እኔ ሞር ፋን ነኝ ከንትኑ ልክ ማለት ነው አሁን ባለውበት ስቴጅ ኦኬ ግን ወደፊት ስቴጅ የማደግ እንትን ካለ አሁን የሆኑ ሰዎች አሉ ቢዝነሱ ላይ አይደል እየሰሩ ያሉ ሰዎች ከዛ ደግሞ የሚመጡ አሉ እነሱ ኦልሞስት ካልቸራሊ የተለመደ ነገር አለ እዛ ጋር ስታክ ያደርጉ አሉ አፕዴት ያደርጉ ማለት ነው ከዛ አሁን እንዳንተ ደግሞ በደንብ ያዩ ሰዎች ራሳቸውን ትንሽ ጠጋቢ ያረጉ ለነ እየሰሩ ላሉትም ኢንፑት ይሆናሉ ለተኛ ከዛ ደግሞ ካለሩንም የመቀየር አዲስ ነገር ለማምጣት ለምሳሌ የሙዚክ ቪዲዮ የነሳት ነው ቀይር ያደርጉ አይደል ያየነው ነው የሙዚክ አሰራር የተቀየረውና የገቡት ሰዎች የተለዩ ስለሆነ ነው ሲኒማቶግራፊ ላይ የሚሰሩት ልጅ የተለዩ ናቸው ማለት ፕሮዳክሽን ላይ ሶ ፊልሙ ላይም ቢመጣ ብዙ ሰው ቢገባ ብዬ አስባለሁ እና አንደኛው ዝም ብዬ ስለ ፊልም ካለህ እንትን ቪዲዮስ ግጥሙን ሲያወራ ወይ ዜማውን ሲያወራ አንተ ቀረጻው ላይ ነው አንተ አልካለሩም እና እይታውን ያን ያህል ካለህና የምትወደው ከሆነ በትምርቱም በቃናንዱ ደግሞ በልምድ በመስራትም ነው የሚመጣው አይደል እና ብትገባበት ብዬ አስባለሁ አሩን ነው ግን ያነሳችሁ ፖይንት ላይ ማለት ነው በግሩፕ መስራት ያለው አሁን ሰው በግሩፕ መስራት ይከብደዋል ያለው በጣም ትልቅ ፖይንት ነው ይፎካክ ምክንያቱም ከዚህ በፊትም ትዝ ይልሻል አውርተናል ነበር አሁን ለምሳሌ ሚዶሪ ካርድስ አይተው ከሆነ አሁን እነሱ ቲም ናቸው ዘፋኝ አለ ፕሮዲስ ሚያደርጋል እና አሪፍ እንትን ነው ሚያ እና አሁን ፊልሙ ላይ እንደዛ አይነት ነገር ቢመጣ ብለን ፕሮፌሽናሊዝም የለም ፊልሙ እኛ ሀገር በጣም ጥቂት ፊልም ነው የምር እንደ ፕሮፌሽናል አክት የሚያደርጉት ዳይሬክተር እንደ ዳይሬክተር ተከብሮ ላይቱም እንደ ላይት ሲኒማቶግራፈሩም እንደ ሲኒማቶግራፈር እንትን ተብሎ በሪስፔክትፉል ሆኖ የሚሰራ ምንም እንትን የለም እኛ ሀገር አብዛኞቹ ዝም ብሎ በቃ የሚተዋወቁ ጀለሶች ናቸው የሚሰሩት እንትን በሁለት ሳምንት እኮ የሚያልቅ ፊልም አለ ከዛ በታችም ከዛ በአንድ ሳምንትም ያልቃል አይደል ታዲያ ምን እንደዚህ ተሰርቶና
እኔ ባይግማማ ኢንዱስትሪው ምን አይገርም ከዛ ደግሞ ያውል በጣም ትልቁም ያናደው ነገር እንደ አርት አይከበር ሌላም ያዋጣ ነገር ሲያገኙ ላጥ ተተውት ነው ማንንም አይቀመጥ ማረም ላይ የምር ጭስ ሰሳራን ያና አይደለም እዚህ ጋር ሲጂ አለቀቀው ወንደር ኮንታላ አር ጭስ እኔ ግን በስራት በሰራው ማረምን ብርኩ ይሸቅሉ በጣም ልክ ነሽ ስንት ነው የሚከፈለው አሁን አሪ ፋክተር ከ100000 ከ200000 ያታች ይቀበላል በታምር አይቀበልም ግን ባይዘው የሚባል ነገር አለ ፊልሙ ማለት ኦኬ እንትን የሆነ ሄድላይን እንዲሰራ ነው እንጂ አሁን ከላይ 500000 ብር ተከፈለው ተብሎ ይወራል ሳይፉ ቤቢ ሰለይ ምናም ማለት ነው ግን ሪሊ 50000 ብር ነው የተከፈለው ትክክለኛ እና ሄድላይን እንዲሆን ነው ምናም ይባል አንተ ምን ያልክ አሉ ነው አሉ ነው እኔ ምን አልከፈሉኝ እኔ ያል ፊልም ቢያስጠላ ነው ዋናው ማርኬቲንግ ለአክተሩ 500000 ነው የተከፈለው ይገርም በስቶሪው ባትተማመን ማርያምን ምን ያህል በእንትኑ ባትተማመን ነው ዘ ኦንሊ ማርኬቲንግ ያለክ ለአክተሩ 500000 ነው የከፈለው ስለዚህ አበደ ፊልም ነው እሱም ሳይከፈል ያው ማርያም ዘሙ ሲምፕል እንኳን ስቶሪ እኮ መስራት አልተሰራ ኦኬ አይል ጊቭ ሂም ዳት ስቶሪ ሌላው ይቀርና ስቶሪው ግን በስራት መሰራት አለበት ነፃ ነው አሱ ገባ ሌላ ጊራ አትፈልግም ሌላ አንተና ታይፕ ነው ኤግዛክትሊ አትሊስት ሉፕ ሆል ይሄን ይሄ ኮንቲኒቲን ምናምን እሱን ቁጭ ብለህ ፊክስ አድርግ ሌላው ከለሩ ሊከብድ ይችላል ካሜራው ሊከብድ ይችላል ማንም አልከራከረም ኮምፕሌን ያረግም ያውል እሱን ኮምፕሌን የሚያረገው በጣም ጥቂት ሰው ነው ካሜራው አልተመቸኝም ኤዲቲንግ አልተመቸኝም ስቶሪው ከያዘ ሳውንድ ስቶሪው ከበካል ካለ ሰው ይያንት ማርያም መስኪን ዝም ያለ እሱ የስቶሪ ነው የራቦ ማለት ነው እሱን ከሰጣው አለቀ ግን ያው ሁሉም ቦታ ሲሆን አሁን ብዙ ጊዜ የሆነ ነገር አሁን ስትሰራ ሁሉም ቦታ ከሆንክ ካሜራውንም ላስተካክለው ኤዲቲንግውንም ሙዚቃውን ላስተካክለው አንዱንም ሳሰራው ተቀራለ so አንድ ደና ነገር ይዘህ ጥሩ ስቶሪ በትክክል ኮንቲኒቲ ያለው አንዳንድ የትልልቅ ፊልሞች ላይ በጣም የሚያስ ኮንቲኒቲ ታለ ይሄን ትታይ ሌላው ሌላውን ይቅር ትለዋል የካሜራውን ኢረር የድምፁን ኢረር ምኑን በቃ በልም ሊስተካከላል ይሄ የነጻው ግን ካልተስተካከለ ወረቀቱና ስኪብርቱ በቃ እዚህ ላይ ነው ያለው ጣታ በጥሮ ቶቶ ማታ ተፈርዟል ሲመለስ ከዘራ ማለት እና ከባር ነው ስቶሪ አሁን ምንድነው የሆነ ፊልም ነበር አይ ቲንክ ምን ነበር ድራማ እናና ምናም እረኛ ይላል ዘመዴ ነው እናና ብዙ ነው እናና ዘመዴም አለ እረኛ ይላል ካንዳንድ ማለት እረኛ እሺ እና አሁን መጀመሪያ ሲጀምር አይ ሪሜምበር ፊልሙ ላይ ሰርግ ነበር አይደል ይሰርግ ሲናል ከዛ የክፍለ ሀገር ሰርግ ሲን ነው የሆነ ነገር የተደገሰ ነው እና በጣም ብዙ ኢንፋሲስ የተሰጣው አንድ ካራክተር አለ አባትየው የልጅቷ አባት ማለት ነው ከዛ ዩ ፎሎ ካራክተሩ ፎሎ አርገው ከዛ ኤፒሶድ 1 ላይ ሰው ይንገደሉት እና በጣም ብዙ ተጠብቃለ ይሄንን በሙሉ ስቶሪ አስተዋውቀው ማለት ነው ከዚህ ያንዳንዱ የምታረገው ነገር ፊልም ላይ ሚኒንግ አለው ዝም ብለ ኢትስ ናት ቱ ኩዊዝ ፒፕልስ ማይንድ አስተዋሰኝም ቢፓረጋ ግን ጌም ኦፍ ትሮንስ ላይም እኮ ወሳኝ ሰው ገባ አንድ ሲዝን ሲዝን ቆይቷል ይሄ በአንድ ኤፒሶድ ላይ ሞት አንድ የመጀመሪያ ኤፒሶድ ላይ ነው ደግሞ የሞተው ማስተማር ነው ግን እሱ ግን የምር ችግር ፊልሙንም አጣፍጠው ነው ከዛ በኋላ ጎዳው ምን ስቶሪውን ከዛ በኋላ ለሚቀጥሉት እኔን ጎዳኛ ግን አሪፍ ነው አንተን እንደዚህ ካረጋ እኮ አሪፍ ነው ማለት ነው አይደለማ ሌሎች ነገሮች ውስጥ አንግባና ግን ኢንትሮዲውስ ታረጋለ ካራክተሮች መጀመሪያ ኢንትሮዲውስ አርጋ ከጨረስክ በኋላ ከዛ ግደዳቸው ምንበላቸው በኤፒሶድ 1 ላይ የሚገደሉ ሜን ስቶሪ ካራክተር ያሉ ፊልሞች ካሉ ንገረኝ ግን ያው እዚህ ጋር ለትንሽ እንት ከዛ በኋላ ከተገደለ በኋላ ለቀጣዮቹ ክፍሎች ላይ የሱ ሞት እንትን ነበር ምንም ከሌ ኮንቲኒቲ ላይ ምንም ችግር አልነበረ የሱ ሞት አይደለማ የሱ ላይፍ ግን ቫልዩ የለውም
ያሳየነው ቫልዩ ያየነው ያቀጠለው እንት ላይ ስቶሪው ላይ እንትን አላለም ቢልድ አፕ አላለም ኦኬ አንተ አሁን ቢልድ አፕ አርገውት ምናምን ያየነው ላይ ፖይንት የለው አሁን ብዙ መታያቸው ነገር ትልቅ ምትሮጥ ልጅ ያምን ጊዜ ማባከን ግን አይደለም አጨስ ሚሞት የሚሞተው ሰው ለከ አይ እንዴ ምትሮጥ ልጅ አለች ያ እኔም እኮ የሆነ ኮንተንቱን ቆይቻለሁ ብላ ምትሮጥ በጣም ነው ወዳት ዝም ብላ ነው ኖ ሰዓት አለች ሰዓት በኋላ እኮ ነው ምትሮጥ በኋላ ነች ምትሮጠው አይ አንተም ካንድ አንድረስ ታታ ምንም ኢምፕሬሽን የላትም ልጅ ስለዚህ አሁን ለዛ ካራክተር የሰጡት ነው ያን ለሌሎቹ አይደለም ተሰ እኔ እኮ ያልገባኝ ምን ልታ ካለ የሰውየው መሞት መሞቱ አይደለም መሞቱ አይደለም ሰውየው የነበረው ኤፒሶዱን እንደገና ያው አቆ ቢልድ አፑን ነው ለምን ያውላ እንትን ሰጡት ነው ዋናው ካራክተር እሱ ነው ዋናው ካራክተር እሱ ነው ከዛ በኋላ ስቶሪው ላይ እኔ እኮ እየጠየቅኩ ያለው ሌላ ስቶሪው ላይ የሱ መሞት ከዛ በኋላ እንዳለ እስከመጨረሻው እንትን ይዞታል መጣም ለምን ሞተ ምናም ይለው ለምን ሞተ ደንግጦ አንዴ ሞተው ሰው የመጣንበት ምንም ሚስተር የለውም እንደ እንትን ደንግጦ መሞቱ አሟሟቱ ሰውየው በር ላይ ቁልፍ አስቲ ዝጋና ቁልፍ የሰውየው አሟሟት ምንም ሚስተር የለውም አሟሟቱ ሚስተር የለውም ማ ይሳሉ ምንድነው መሰለ መነሻቸው ምንድነው አሟሟቱ ሚስተር እኮ ይሄን ነገር ልስማ አንዴ እሺ ምንድነው ሚስተር አሟሟቱ እኔ እኮ እየተየኩሽ እሱ ማራየውም እኮ አይየውም እንዴ አላታረ እኔ ደንግጦ ነው የሞተው ደንግጦ ሞተ ልጅ አረገዘች ብሎ ክራይም ነው አይደለም ቆይ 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 ልጅቷ አርግዛ የሰርጓ ቀን እስክትወልድ ድረስ ቤተሰቦቿ እንደዛ የሚወዳት አባቷ በጣም ቀይ ሞደርን የሆነ ፕሮግሬሲቭ የሆነ አባት ነው ሰውዬ ሂ ዳዝንት ኖ ማርገዟን ኤቭሪዴ ያያት 9 ወር የሰርጓ ቀን እስክትወልድ ድረስ አልገመተም እንዴት ነው የሚገምተው 9 ወር ያረገዘች ሴት ማማ በሰርጓ ቀን እስክትወልድ ድረስ አያቅም መውለዷን ሲሰማ ነው የሞተው ዳትስ ኢት በቃ ዳትስ ኤፒሶድ 1 እሄ አመደል አኔ እኮ ያውል አኔ የመሰለኝ ምን እንደሆነ ታውቃለህ የሆነ እንደ ክራይም ነገር ሆኖ ከዛ በኋላ ስቶሪው እሱን ይዞት መሄድ መስሎኝ ነው እንዴ ቆነ የሞቱ ነው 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 እሱ ነው ማለት ደሞ እኮ ቅድስቲን ማነች አንድ አለች የምትባል እንትን አይ ዶንት ኖ ብቻ ዳት ሌላ እሱ ከዛው ጭ ያለው ስቶሪስ ከዛው ጭ ያለው ስቶሪ ሞር አሁን ለምሳሌ ፕሮግረስ ያረጋል ከሀገሪቷ ሁኔታ ጋር የሆነ መልክት ይኖራል እንጂ ያ ሴንትራል ነገር አይደለም የሳቸው መሞት ማለት ነው not really central ነገር ነው እንዴ አውራማ you missing something ኮኒኮ ያየው መስሎኝ ነው ሰውየው መሞት ሚስጥር አንተ እኔም ካውል ላላ እንትን ላለ ማለት የፈለኩት የሰውየው መሞት የሆነ ስቶሪው ላይ የሆነ ምክንያታዊ እንዳይሆን ይገን ደንግጦ ከሆነ ምንም ፖይንት የለው ኤፒሶድ ታገሎ ቢሆን ሰውየው አይገርም ልጆቹ ተወልደው ከዛ በኋላ የነሱ ታሪክ ነው ሶ እዛ እንደዛ ከሆነ ኦኬ ቆይ ህዝብ ተላቀሰበት 9 ወር ግን እሺ ቆይ ስቧዝ እሱስ ዝም ትላለህ 9 ወር አልገዛ ያም እንደዛ ያጣፋ እንት ምትሉ ቆዶ አረ ነው ዊ ዶንት ኬር ለምን ነበር የሚያነሳ ነው ኤም ፖይንት ያነሳ ነው ለምን ነበር ስቶሪ ነው ስቶሪ ቴሊንግ ላይ በጣም ችግር እንዳለ ነው ግን አሁን ረኛዬን ስታየው ፊልሙን እንትኑ አቀራረጹ ፕሮዳክሽን ኳሊቲው ከኤፒሶድ 1 እስከ መጨረሻ ኤፒሶድ ስታየው በጣም አድጓል በጣም ተቀይሯል ስቶሪ አይ ዶንት ኖ በመሃል በመሃል አይቻለሁ እኔ ዮኒ ያለ እንትን ምንድነው አሁን ለቀደም ያ ሰውየው ከመቱ በኋላ ኤፒሶድ 2 ነው እዛ ጋር ኤፒሶድ 1 ያልቃል ኤፒሶድ 2 የሚጀምረው ሰውየው ከመቱ ከሆነ ጊዜ በኋላ ተብሎ ያቺም የወለደቿ ልጅ ልጆቹ አድገው ምናምን ትልቅ ሰው ሆነ ማለትም ሰለሞን ቦካለ ሆኖ ምናምን አይነት ነገር ይመጣሉ ማለት ነው እና ከዛ በኋላ በመሃል በመሃል ይሄንን ሀገር ያቆሙት ያኝ የሟች አባት ነበሩ ከነሳቸው ከመቱ በኋላ ሀገር ፈርሷል አይነት ነገር ማለት ነው ኢምፓክቱ ምንድነው አሁን ሰውየው ደንግጦ መሞቱ ምንም ሷለ አሁን የሉም ለማለት ምንድነው ሲሞት ሙሉ ኤፒሶድ የታየው ሰውየው ላይ ያለው ኤፌክት ሰውየው አጽሚኒ ልክናቸው ኦኬ ማ ሰው ቆይ ሲምቦል ነው ማራ ድራማ ማናቸው ነው ያልኩ ሟቹ ማለት ነው ሟች አባትየው አባትየው ሀገር መሰረቱ ከዛ በኋላ ኖሩ ኖሩና ሀገሪቱ ኖረች ኖረችና ከመቱ በኋላ ግን ሰውየው ሀገሪቱ የፈረሰች መጣች ከዛ በኋላ በመሬት ይጨቃጨቃሉ አዲስ አበባ እና በአዲስ አበባ ይጨቃጨቁት ሰዎች ሆኖቹ አዲስ አበባ ይውላችሁ እናት ይላሉ ሆኖቹ ደግሞ አዲስ አበባኛ ብቻ ናት አንተ ምር እንደዚህ ነው ሚኒንግ ወነታ ከዛ በኋላ ጠይቀኔ ራስን ይሆነ ችግር አለ አዲስ አበባ አጋገባችሁ ትራማ ምናምን አለ እረኛን ታልገባው ስለዚህ ያላየው ማን ሌላ ፊልም ነው ቆይ የምሩ ነው ወይስ አንተ የግል ትራማ ሊሆን ይችላል እኮ ያያችሁ ሰዎች ይሄን ነገር ኤንዌስ አማርኛ ፊልም ላይ የሆነ ጊዜ አውርተናል ሲምቦል ስቶሪቴል ስታረግ ሲምቦል ትጠቀማል ራይት ሲምቦል ስትጠቀም
እኔ ባለፈው ስንናገረ ሲምቦል መታረገው ነገር አንደርስታንድርክ እንዴት ሲምቦል እንደምታረገው ደግሞ በኋላ የሚመጣ ነገር ነው ራይት ከዛ ደግሞ የኛ የኢትዮጵያ እንትን በጣም ሂዩጅ የሚባሉት ፕሮዳክሽኖች ይሰሩ ወደ ሀገር ይሄዱና ስለ ወደ አንድ ገጠር ይሄዱና ከዛ ተነስተው ስለ ሀገሪቷ መተቸት ወይ ስለ ሀገሪቷ በጣም ያናደኛ ሰራሪ ነው እና በጣም የተለመደው እሱ ነው ነገር የለም ከአንድ ጎጃም ወይ ምናምን የሆነ ሴት አለች ኢትዮጵያ መተወክል ምናምን ወይ ሽማግሌ ሰው ይያሉ አባት ረጅም ቀሚስ ያላት ረጅም ቀሚስ ኢንተርቴን አርገን እንደ ጥግብ እንዳለን መራቀቅን በጣም ነው የሚያናደኝ መጭሰራ መጫዝናና ነው ሰው እና ሲምፕል የሆነ ስቶሪ አንድ ሰው ተምሮ ከሰራ ይዞ አግብቶ እስኪሞት ያለ በጣም ብዙ አድቨንቸር ኮል ኢትዮጵያ ውስጥ በጣም ብዙ አድቨንቸር የሆኑ ታሪኮች አሉ አልተነገሩ ደግሞ ኢትዮጵያ ውስጥ በጣም አድቨንቸር ነው አንድ ሰው ተወልዶ አድጎ ምናምን ሆነ ያው በጣም አድቨንቸር ነው ቢሆን የኛ ሀገር ቆይ ማድ ማክስ በለው ማንንም ፋን ሄደ ጠይቅ የኛ ሀገር ምርጥ ፊልም ምንድነው በለው 90% የወንዶች ጉዳይ ይላል ለምንድን ነው ወደድከው ይላል ቁም ነገሩ ነው የሚለው አይደለም ያስቃል ማንንም እንደዛ አይደለም በቃ ዘሙስ ፈኒ በጣም ሪል ናቸው በቃ ግን እኮ በኢትዮጵያ እንት ነው ወሬውን ቀየርኳ ዘልኝና በኢትዮጵያ ህግ ፕራይመሪሊ ማዝናናት ክልክል ነው አው ማስተማር መቅደም አለበት ለምሳሌ የሙዚቃ ሬዲዮ ጣቢያ መክፈት ክልክል በሙዚቃ ብቻ ነሽ አው ሙዚቃ ብቻ ምንት ኢቨን ካሆነ ያህል ሰዓት በላይ በቀን ሙዚቃ ማጫወት አይቻልም አንተ ትዋጥር ሰው ጄቲቪ ነው መቆ እንትም ብሎ አጥቶ ሰዓት ያንተ ኩራጆ ነው ሽርታ የሚሰራው ልጅ ነው አው ኦይ ቅዱ ጋይስ ካሙ ብራዳ ኡራተ ነው ጄቲቪ ነው ማናግሮታል ይባላል አሁን ዴ ሰንዳፊል ኮ ኖ በህግ አለ ላይክ ወርድ ባይ ወርድ የፍሪኩዌንሲ የሬዲዮ ፍሪኩዌንሲ የሀገር ሀብት ነው እና ዝም ብለ በዘፈን ይቀልድበት አይደለም ስለዚህ አስተማሪ ቁም ነገር ያለው ነገር ነው እንጂ በሙዚቃ ዝም ብሎ መክፈት አይቻልም ይላል ቃል በቃል ሲኒማ ላይ ግን አይልም አትሮ ሲኒማ ሲኒማ ማፍሪ ነው ፕላትፎርም እኮ እንደፈለከው ነው ህዝቡ ነው የሚለው አይ እንደዚህ ነው ባው ከዚህ ምንድን ነው አይ አይደለም ኖ አይ ዘፈን ያደገ ነገር ነው ግን ሲኒማ በጣም ብዙም ስለማይረው አይ ያ ህግ ደስ አይሄድም ብሎ ሰው እኮ ዝም ብለ ሲሰቀም እኮ ይናደዳል እኮ ዝም ብለ ሲሰቀም እኮ ይናደዳል አይደል አዎ የኛ ከተለቆ ያውራ ክሪቲሲዝም እኮ ለምን ነው መስቁት ዝም ብላችሁ በእውነት እንደ ችግር ማለት ነው መሳቅ እኛ መሳቅ በዛ ብዙ ምንም ያስቅ ነገር አለ ሰው ምን ያስቃል የቲክቶክ ቪዲዮ ኮሜዲ የሰሩ የቲክቶክ ቪዲዮችን ያያየ እና ሱለ ሪአክቲቭ ለምን ስቃለት ባላለ አንዳንዴ እኮ ማስቀው ላይ እኮ ዝም ብላ አውርታም ልታልፍ ትችላል ግን ሚያስቀው ላይ እና ምን ላርግ ምን ላርግ ተማር የቀልድ ሂደት ተማር ነው እንድትማር ከዛ ቆርጠው እንትን ፌስቡክ ላይ ፖስት አድርገውት ነበር ለመጀመሪያ ጊዜ ብዙ ቪው ታየው ስታንዳፕ ኮሜዲ እኔ ማለት አብዛኛው እንትን ምድሮ ቀልድ ብቻ አስተምሩ ምንድን ያስተምረው ከዚህ ምድሮ የምናገኝ ይላል ቶርች ነው የሚያደርግ ምድ እንዳስተምራቸው የሚጠበቀው ነበር እና ማስታወቂያዎቹም ላይ እያዝናና ቁም ነገር የሚያስጨብጥ የሚያስጨብጥ ፊልምም እንደዛ ተከታታይ ድራማም የሬዲዮ ድራማም ስራ መጽሔትም አዘጋጅ አዝናኝና አስተማሪ የሬዲዮ ፕሮግራም አዘል ቁም ነገር አዘል አዝናኝ እኔ ደግሞ አይ ያው ላይ መማር የሚፈልግ ራሱ አይመስለኝም እሺ ና ላስተምር ስትብት በእውነት ክላስ ቢተኛ ሰው እኮ ነው ክላስ ቢተኛ አይ ብዙ ትምህርት ቤቶች ባዶቸውን ይቀሩ ባለበት ሁኔታ ላይፍ ከዚህ በላይ እንዴት ታስተምረ አሁን እኮ እውነት እኮ መሳቅ እኮ ከሱ በላይ ምን እንትን አለ በእውነት እንደውማ ኢትዮጵያ ውስጥ ማስተማር ማለት ነው በእንደዚህ አይነት ሲቹዌሽን ውስጥ መሳቅ እኔ በጣም እንደ ማስተማር ማርያም ችግር በጣም እንደም ቁም ነገር እያስጨበጠን ነው እኛ መሳቅ ይቻላል ባትበሉ ይሄው እየገለፈጥኩ ሊቪንግ ዊትነስ ይችላል ቦቆሎ ማንገዛ ለሶስት መስራት በጣም አስቸጋሪ ለሶስት መስራት ለሁለት መስራት አስቸጋሪ ቀደም እንደገለጽ ነው ማለት ነው ቲም ሆነ ቲም መስራት ቲም ሆነ መስራት ቲም እናንተ ኦልሞስት 3 አመት ሊሆናችሁ ነው ይሄንን እየሰራችሁ ለምሳሌ ፕሮዳክሽን ላይ ላይት ምናምን ሳውንድ የሚያስተካክል ኤዲት ታረጋለህ ምናምን ስራ ነው ከዛ ኮንተንቶች የሚያዘጋጅ ሰው ይኖራል ከዛ መገኘት በቦታው ዛሬ እንቀርጻለን ሲባል ሶስታችሁ መገኘት አለባችሁ እና እንደየባህሪያችሁ አስቸጋሪ ነገር አያጣችሁ ምናምን
كن فرنش بوندا لا قالو كذا بفيتم كن ديت اسقطلاجوت انديت سايقوي بتام بودكاست لمثالي جمرنا 10 ايبسود لمثال يقومال واي اندو كومنت لاي نو انتنا ميلول ليج كن التمچيني منامن بلو كومنت ياراكلا يدبابرالو كذا بولا يفتال منامن نك واي برو يمطانا برو است كفافلوت انانت مندني اسقطلاجوتنا واي شجر الغطماچو شجر نفطرلاجو او مدمره برو المطب او انا نسيت اا هو سلازي تشكريله تشكريله لكن انديت اه من انه يزو ياسقطلاچو نكر سكاون درس انيا سيجمر يوتيوب አይደለም ያገናኘን يا 20 አመት ነው ምን ተዋወቀው አረባክ በእውነት او እሱ ካራታ ያክፍል ጀምሮ አቀዋል እንደዚህ ነው አው እሱ ደግሞ ከ6 አይደል አምስት እኔ እሱ ከ6 አምስት ያክፍል አንድ ላይ ነበርኩ እዩን ከ6 ያክፍል ጀምሮ ነው ምን ተዋወቀው እኛ ብራ እንትን አይደለ ከምንም በላይ ማንንም በማንንም እንትን ማለት ይፉክክር የለብን ከምንም በላይ ማለት በእውነት ኮምፒቲሽን የለብን የምር ሶስታችንም ካለፈለ ደስአየው ካልወደ ደግሞ ምንም እንትን የለው ማሞ ከሶስታችን ወከረን ፊልም አረክ እንደውም አሪፍ ነው አሪፍ ይቻላል በጣም ደስ የሚለን አለ ሶስት ፊልም ማድረግ አይሰማም ገባህ እኔ ብቻ አይደለም ትራ ገባህ አንደግ ትስራ ለሶስት አፕሪሺየት ተደረጋላ አትሊስት በእንትንም እንዴ ለበለ ሶስታችንም ቡድን ይያያዛል ያው ለትልቁ ፓወር እሱ ላይ ነው አንድ ሶስት የሆነ ነገር ተለማምደን ነው አለሱ ማንም በአሁን ቀደም ያልከው የሆነ ኮሜንት ሲመጣ እንትን ይላል ምናምን ነገር እኛ እንትን አንደለም ሙድ ሲይዝብኝ ልክ አንዱ ሙድ ከያዘብኝ ስክሪንሻት አድርጎ ይልክልኝ ላይክ አርግለት ብሎ እኔ ላይክ አርግ ማለት አንቺም ጨምሪ እውነቱን ነው ምናምን ነገር ይላል እኛ በቃ ይጎ ይለም ትልቁ እሱ እንትን ትልቁ ነገር እሱ ነው እውነት አንዱ ቢያልፈለት የምር ደስተኛ ነኝ ምንም ችግር የለብኝ እሱ ላይ መስለኛል ሌሎቹ ፊልም ያረጉት እና አንደርስታንድም ትደራረጋል በደም ለምሳሌው ላለመቅረጽ የሆነ እንትን ሲኖር ምናም ምንም ይረዳል ገባ ከሌላ ሰው የቶነስ እንትን ይሰጣል ምናም አለ አይደል ያው ዳራሱ ላይ ምንም እንትን የለው በቃ እንትን ካለ ካልተ ለምን ድካማ አይሆንም እዛ ላይ ስትመጣ ለሶስት ያውለ ትልቁ ነገሩ የሆነ ፖዚቲቭ ማይንድ ይዘን መቀመጥ ያለብን እዛ ላይ ማለት ነው አለ በዛ ኢንተርቴን አታረጋ አዎ እንዴ ምንኛኩ በጣም እኮ እንት ነው 500 ቪዲዮ 500 ቪዲዮ ሰራችሁ አይደል እንዴ ኦልሞስት አይሆን 500 አይ ቲንክ 500 ይሆናል ዋው እና የሱን ራሱ እንደዚህ ኮንሲስተንት ሆነን እንት ማለታችን ሊጨበጨብልን ይገባል የሚል እስቲ አንዴ ናራ ማይኩል ስራ አይደል ያዝ ነው ስራ ድሮ ሜዶሮ ነገር ታ አሶ ሌላ ቦታ ሄዳ ለራስ ሲጨበጭ ምን ነው ሪአክት ማረግ ያለው 500 ቪዲዮ ብዙ ነው ምን ያ ሪአክሽን ቪዲዮ መስራት ምን ያህል ቀላል ምን ያህል ከባድ ለኛ ቀላል ነው ለኛ ለፍርሽ ወጥቶ ያው ቀላል ምን መሰለ ሳስበው ምንትኑን አንደኛ ኮንዚ ዩቲዩብ ሰሰራ ኮንሲስተንሲ ግድ ነው ሰው በቀጣታ በአንድ ቪዲዮ አይለምድ ኮንሲስተንሲ ግድ ከሆነ ፊት ደሞ ከባድ ነገም ከነገ ወዲያ ምናምን ነገር መስራት አለበት ቁጭ ብለ ማለት ነው ስለዚህ እንዳይሰለች ከፈለክ ዘ ሞስት ኢዚ ዌይ ነው መስራት ያለብ ኦኬ አንድ ካሜራ ሴታፕ ከዛ ዘ ሞስት ኢዚ ኤዲቲንግ ኦኬ ለሱ ደሞ የሚቀለው ነገር ምንድነው ሪአክሽን ነው ኦኬ በስልክ ነበርውላኮ ካሜራ ራሱ አንበር መጀመር አዎ እኔ በጫማ ጥፍ በጫማ ይሄን ሰበር ስልኩን ትማጭ ነበር ዝም ብዬ ሳነዘራ አንዳንዴ ደስ ይላል ናክቸው ወደቀ ተሰበረች ያዩ ኖት 5 ነበረች መጀመሪያ በሱ ነው ራሱ በኖት 5 ነው የጀመረው አሁን ካሜራ ጋር አራ አሁንማ የተለያዩ የሆኑ የስቱዲዮ ግባ እንደዚህም ባይሆን ያ ኢቨን ኮንተንት ራሱ ሪአክሽን ባንተ ቤዝድ ቢሆን ኮንተንት አይደለም ያው ይሄ ሌላ ሰው ላይ ነው ሪአክት የምታረጉ ዘ ሞስት ኢዚ ነገር ነው አመተ ቁጭ ብለህ እንትን ተላላ አይሰራውን እንደልብ ማረክ ቴንክ ዩ እነት
ትዊተር መተ እንት መትሉ ሙዚቃኞች ቲክቶከሮች እና መሰግናለን እኛ ብላችሁ ባይሆንም የሰራችሁ እስቲ እኛ እሱን ተጠቅመን ሰው ሆነናል ተንተልተል በዛው እኮ አላኮ ሰው ኮሜንት ላይ እኮ ምንድነው የሰው የሰጠ ቁጭ ብሎ እንተማለ የራሳችሁን ስራ አሳሩ ፍጭ ልቆ ሰራለን እንጃ እኛ ፋክቶ ስሩስ እንዴ ምትሉ እንደፋ አሶ ሶስተኛ ሰው ሪአክት ደሞ ሲያረጋው እነሱ ላይ ሪአክት አሶ የሪአክት ነው ቲክቶክ ቻናል ይላችሁ ማለት አላ ያለንም በጣም ብዙ አውራሚል አና ሶስት ነው አራት አለ አውራሚል አራ ሳይባል ፌመስ ቶ እንዴ ነው ተግዳሮቱ ተግዳሮቱ እኔ አማርኛ ዛሬ ምን ለምን ነው ያልፈልጋችሁት ቲክቶክ ከቲክቶክ ነው የምትወስዱት ኮንተንት ከዛ ግን እናንተ ቲክቶክ ላይ ሎጊን ግን አልታረጉም ስንፈና ነው ምን እኔ ሌላ እንትን ለማላቀቅ አስበነው እኮ እና ቀደም ገና እንጀምራለን ምን አለ ገና ቆርጠ በቁም እንተናርገው አርገው አርገው እንጂ ወሰውሳል ሰው ላይቭ እየገባ እየሸቀለው ነው አሉ እንግዲህ እንዴ ወጭምጭምታው ነው ኮፍያ ሲደረገልህ ብር እንዴ ላለ እንጂ ኮስኮም ቦሶና ነበር ያው ራይነት አለ አንበሳ ሳናባሪ ብለም ሳናባሪ ኦኬ ለካ ይደረግላል አ ፈዘናል እኮ ሁና ፈዘና ወዳላ ቀርታችሁ ኦኬት ምናምን ተደረጋል ችግሩ እሱ ነው ያው አሁን አብዛኛው ቲክቶከር ዳቦ ዳቦ ይሸታል አሉ በማግስት ፈሊል ይችላል ሲጣሉ ይወናል አሉ ዱቄት ቡንንያ እንዴ እኔ ቲክቶክ ላይ ያንታላችሁ ባላችሁ ያለው ነው አኛ እንኳን ማንም ያቆም ታፈ ዳም ይሸጣል ግን ኮሜንት ላይ ነጥላችሁ ቱ ሌላ እሱን ያሉት ከዚህ መልስ ለማለት ነጥላችሁ አረ አሁን እንደዛ አርግ በባለ አሬ ተጠባብለ ሸሚያ አኑ ቢሎ ቢያንስ ከምቀባው ለጋግሮ ይደምጡ ሌላ ካሜራ ምንም ቢሆን ምግብ ነው ሌላ ካሜራ በካልቾ በልኛ ይዘ ካሜራ እየመጣ እሺ ያም የምጣት ፕላን ይላችሁ ስንፈናችሁንም ማሸነፋችሁ ቢሆን ዳቦንም አላን ታራለን ኢንስታግራም ላይ በፐርሰናል እንትናችሁ ግን እሱ ላይ የደከምን አይ ደህና ናችሁ አረ እሱ ላይ ናችሁ ደህና ናችሁ ነው እሱ ያለው ኦኬ እሺ አንተም ስለማንልኩ ይመስለኛል እሱ ነው እና ለመላገ ጽሑፍ ውጪ ሜንሽን አናረጋም ብዙ ጊዜ ምን አሁን እኔ ብዙ ቪዲዮ ላይ ይቻለሁ ኢንስታግራማችንን ሜንሽን ያረጋን ጊዜ እንትናችን ትንሽ ጨመር ይላል ኦኬ ፎሎወር ቪዲዮ ላይ አይ የሰለፍ ተከታተለም እኮ ፎቶ ስቶሪ ምናም ማድረግ አለብ እኔ አንዳንዴ መልክ ስሰራ ይወጣልኝ ነው አንድ ላይ ስንሰራ ይወጣልንም ፎቶ ዝም ብለህ ተፖስታ እዚህ ላይ ጋራ መልከኛኛል እንጂ ከዛውጭ ከዛውጭ ብዙ ተፍተፍ እንትንም እኮ እና ለመናገር ደስ የሚለው ቀስ ይያለ ሲሆን የሆነ ባንዴ የሆነ ፕሬሸር የሚጭንብ አይመስልም ሁሉም ላይ እንት ማለት አው ባንዴ የሆነ እንት ሲል 300 ሺህ ፎሎወር ቢኖረኝ የሆነ ከጀርባ እየተከተሉኝ ነው ይጨንቀኛ ዞር ስል ማገኛቸው ነው እና ባይኖር ነው አሪፍ ይያልክ ራስህ ስንት ነው 6000 ማለት 6000 6000 የሚከተሉ አይመስልም ማለት አስተንሽ ሰደስት ሲተን ብሮጥም ለታመን 300 ሺህ ግን አስቸጋሪ ነው ወደ ቴሌቪዥን ደግሞ መጣችሁ ነበር አንደኛ ሐሳቡ እንዴት ነው የመጣነሱ ናችሁ ቴሌቪዥኑ ነው የመጣው አራ ቴሌቪዥን አዎ እናንተ ፕሮፖዛል ግን ተቀባይነቱ ሌላ ተመልካች ነው አይደል የዩቲዩቡ ሌላ ነው የቴሌቪዥን ደግሞ ሌላ ተመልካች ነው የሚያቀርብና ከአዲስ ኦዲየንስ ጋር ያስተዋውቃችሁ ምን አገኛችሁ ሪአክሽን ከዛ ደግሞ እንዴት ነው ቲቪ ፕሮዳክሽን ስቱዲዮ ውስጥ ነው እቺ በሰልክ ስቀመጡ የነበራችሁ ሰዎች ብዙ ስቱዲዮ እንዴት ነበር ከዛ የእናንተም አሰራር ምን ያህል ይለይ ነበር ከነበረው
لكن اودينسو يلايال يالكو او بتام يلايال انا دمو بزو سو يزان سمون تزيلا اي تي في لاي بتام بزو سو منجل لاي منام اي تي في لاي ساكو ساك ميلكو منجل لاي ساك بساك منام ميلن او ساكو ساك نبر انت او يمالولا دمك ساك دمك ساك الناس ساكو ساك نو ميلن الناس منجرهኛ ساكو ساك ብቻ ሳቂ ኑሮ ነው ሳቂ ማን ነው ሳቅ እና እንትን ይለያል ማለት ዩቲዩብን ማያቀው ሰው ምናን ያያል ዩቲዩብ እና ግን ብዙም ሪአክሽኑን ዩቲዩብ ላይ ኮሜንት ይመጣላል ምን እንደተዛው ታቋል ይሄኛው ግን ብዙም እንትኑ አልነበረ ማለት ይሄን ያህል እንትኑ አልነበረ ምን ያህል እንደምታያዩ ዩቲዩባቸው ግን ከፍ ብሏል የኤቲቪ የኤቲቪ ስምመቶ ምናም ቪው ነበራቸው ስምመክ ማክሲመም የኛ ማክሲመም ሆነን ነበር የኤቲቪ የመዝናኛው ቻናል እንደዛ ታይቶ እንትን ስናደርግ አይደለ ማረብ የምራጭ አይደለ የምራውን አሁን በደንብ ጀምሮ ግን እኛ ስንጀምር የኒው ኢየር አካባቢ ነበር የባለፈው አመት አይ አንድ አመት ነው ያውለ ችግሩ ምን እንደሆነ ግን ታቃለህ ፕሮሚስ ያውለ የ በሳቅ ደማቅ ሳቅ እንዲያል ነበር ኦኬ የታሰበው ማለት ነው ወላ እየሳቹ ለከና በሉ እንጂ እንትኑ አይዲያው ያልነበረ አልነበረ እኛም ራሱን ኮፒ ማድረግ አይደለም አልፈለገ እሱን በጣም ተናግረን ነበር ኦኬ ለቲቪ እንደማይሆን እና ቀጥታ እንዲሆን አዎ ቀጥታ አይሄድም ሪዲክለስ ነው ስናወቅ አዎ እንደዛ ነበር ፖይንት ፕላን እንደዛ ነበር ሊሰራ የነበረው ማለት ነው ኢቨን እንትኑ ራሱ መታመን ስቱዲዮ ራሱ አሁን አዲሱ ስቱዲዮ እንደምንገባ አዎ ኦዲየንስ ይኖረን ነበር ኮንተንት ካነሱ እንደሆነ ነው ምናቆኛ ኦ ኮንተንቱ ሲመጣ አው ይዘን ነበር ለምን ነው ግን ድሮስ ተራሱ የሆነ ካሬ በቃ እንትን ብለን ከራሳችን ኮንተንት ከራሳችን ሁሉ ነገር ራሳችን ሆነ ኦኬ ከዛ ዳይሬክተሮቹ ደግሞ ሌላ እንትን ዳይሬክት የሚያረጉ ነው እኛ ዜና ዳይሬክት የሚያረግ ምናምን ነው አንዱ ለተ አው እኛ ጀመረን ገብተን ማላ ያዴቃ ሰርተን ልጆች ጀምሩ እንጂ አቁ ተቀረጸ ምናምን እነሱ ግዴታ ሰላምታ ይሁን ሰላምታ መጀመሪያ ፎርማል ሆነ ምናምን ሰላም ጤና ይስጥልኝ ልጆች ቻታ ለዚህ ፕሮግራም ይሳምታ ቀለዳላችሁ አይ ዚኬትም እየመቃቀሙ ያመጣቸው ኦና ኢቲቪ ማንንም መቀለጃው ነው ኩና ለመናገር ግን በጣም እንደኔ የነሱ ደለጃ በጣም ትልቅ ቻሌንጅ የሆነ ቦታ ገብተን እንደኛ ሰርተን ነው ታን በእውነት ዘ ሞስት ቻሌንጂንግ ቦታ ነው ለኛ መቼም ለኛ ማይሆን ቦታ ነበር እዛ ራሱ ገብተን ግን መንገድ ላይ አክሴፕታንስ ምናምን ነገር ስታገኝ ያጥኑ ራሱ ስለ ቲማቲ ማውርተን ነበር አትክልት ተራጋ ምናምን የሆነ ሳውንድ እንትን ሲል ማረብን በጣም ደስ የሚል ደግሞ ኤክስፔክት ማታደርጋችሁ ሰው አሁን እኔ ቀደም የነገርኩት ትልቅ ሴት ይሆናል በጣም ደስ ይላል እንደዛ ሲሆን እና ምንድነው አንደኛ 3 ስትሆን እንደዚህ ቲም ስትሆን ኢቨን እዛ ሄደ የእንትኔ ማለት ድፍረቱን ታገኘዋል እርስ በራስ እንትን ታረጋለ በቃ ወተን ጥብስን በራለ ምናን ስትሰው ጥብሱን ይነው ያስተው የመጣም ታረጋለ እና አሪፍ ነው እንደዛ ሲሆን አሁን አቆማችሁታል እንትን ቢኖረን ነው ግን ዋናው ያውል እኛን ተውን ኦኬ ድጋፍ ቢኖር እነተን ነው ከፊል ነበር ከዚህ በላይ ማን ሁሉም እኛ ላይ ጣሉ አው ምንም ነገር ቢፈጠር እኛን ተጠያቂው እኛን እንትኑ ፕሮሚስ የተደረግነው ነገር አንድ ነገር በየጊዜው የተለያየ ዳይሬክተር ነው ያላቸው ባይ ዘ ዌይ ግን ለንት ለኛ እንትን ሳይሆን መዝናኛ ቻናል መስራት ያለበት ሰው ማለት ነው የሆነ ዓላማት ዩኒቨርሲቲ ገብቶ ጆርናሊዝም ያጠና ሰው መሆን የለበት ቆ የሆነ ትምርት ቋንቋዎችና ስነ ጽሁፍ ምናን ገብቶ የተማር አይደለም ማዝናናት መቻል አለበት መዝናኛ ነው በቃ ማዝናናት መቻል አለበት ማውቅ አለበት ምንድነው ማዝናኛ ምንድነው ማዝናናት ጆርናሊዝም ጆርናሊዝም ምናምን ምናምን አይው እንደዛ አዝናና የተዝናና ሰው ነው የሚያዝናና የቸከለ አይደለም አው አይ ያው አይቀልል አ ለብቻ ስትተው ካሜራው ሲያፈጥል እነ ካሜራ ማሉ እንትን አይለም ምን እየሰራ እንደሆነ በስራ ታያቀም ገባ ዝም ብሎ ነው በቃ እንትም ይለው ሁሉ ነገር ባንተ ሲሆን ማታቀ ኢንቫይሮንመንት ላይ ምን ያን ለሚያስፈራስቡ ግድንግድ 3 ነው 3 ካሜራ 3 ላይቱ ሲበራ ነው እዚህ ላይ እንዲ እኛ ይለ የድሮ ናሽናል አይ ካሜራ ከበራ በሉን በኳስ መቅጃው ሌንስ አርገው ትልቁ በጣም በዛ ላይ ላይቱ ምናምን አለ እሱን ራሱ ይሄን ራሱ አሁን እኔ ከብዶኛል ላይቱ ለከንስለ እኛ አይ ሰለ ለጭው ነው እሱ
ለበራከሽ ያ ደሙ ተዚናል የመጀመሪያ ጊዜ በጣም ላይት ምናም እኛም ምክንያቱም ሲምፕል ነው እኛም ተጠቀመው አይሞቅም ምናም እሱ ራሱ ተጽኗል ኢንቫይሮንመንት ግን በጣም አሪፍ ኤክስፒሪየንስ ማረ ምናም ደስ የሚል ኤክስፒሪየንስ ደስ የሚል አድቬንቸር ነበር አሪፍ የሆኑ ቃላት እንነግራችኋለን ወይ ስቶሪ ትነግሩናላችሁ ስለዚህ ነገሮች ወይ ደግሞ ሪአክት ታረጉልናላችሁ ወይ መታስተውስት እንግዲህ ከዚህ ነገር ጋር የተያዘ ነገር ካለ ትነግሩናላችሁ እሺ እሺ እና ያልተያዘስ ታያዛን ፈልግማ ባያዝም ችግር የተያዘ ይደል ከሰራታ አይደል ምን ይሄ ሄደ እኮ ነው አይ ብዙ ጊዜ እኮ መያዝ አይ ያለ መያዝ የመጀመሪያው ቃል አይደለም ባይ እሺ አንደኛ አይደለም በቃ ወሰድ ወሰድ ብሬክ ኦኬ ምን እንደ አወሰም ታ ምን ይፈልገሽ ነው ምን ይጣል ምን ምግብ ነው ምን ይጣል አይ እኔ የሆነ ነገር ለመቀበል እኔ ምኳል ሊታደልም ነው አይ ጋር እሺ እንጀምር እሺ እሺ ራሽን የለም ግን እሺ አንደኛ አጣና ተራ ካጣና ተራ ጋር ምንድነው ያላችሁ አጣና ተራ እይ የሆኑ ሰዎች ሪሰርች ሰርተን እነዚህን ጠይቋቸው ታብ ህዝብ የሚበዛበት ድል ያ አጣና ተራ ነው ማለት ያለባችሁ ሰፈራችን ነው አረ አዎ ያ ሁሉ ሰፈራችን እንትን ብለ አጣና ተራ ከየት መጥቶላችሁ ቆይ ብዙ ነው ሌላ ምን ጠይቃችሁ ኦኬ እሺ ሪአክት ይላል አጣና ተራ ሰፈራችን ነው ሰፈራችን ነው አዎ አደግ ነው ኦ አላቀም ነበር ኦኬ ለምን አጣና ተራ አጣና ይሽጣል ለምን ይያል ነበር ፎይታ እንዳለ ብሎ አጣና ነበር ይሸጥበት ኦኬ በሱ ነው ይመጣ አሁን ፎይታው ነው እንጻ በንጻውረች እንጂ ሞደር አጣናው ሲነሳ ፎይታ ይሄ ነው ፎይታ ብዙ ጊዜ ወይዛ የኢትዮጵያ የድሮ የሰፈር ታሪኮችን ስሰማ እንደዚህ ነው አሁን እኔ just simply ነው አጣናው ሲነሳ ፎይታ አለ ሌሎቹም ግን በጠይቅ ለምን አሁን ዶሮ ማለቂያ አ እንደዚህ ነው ግን ሳክስ ነው ሳክስ ነው አብዛኞቹ ሳክስ ነው ያስ ነው ጎንደር ታቃል ጎንደር አሁን እኔ እሱ ነገር አባይ ራሱ አባ አይ አሁን እሱ እኔ እውነት ለመናገር አለው ያው እንደ ስቶሪ ምን ያባይ አላቀም ያባይ ነው ነገይተንም ነገር ቺክን ነገይት ማለት ያዚ ፈጠራ የሹም የፈጠራ ነገይተንም ነገር ነገይተንም ነገር ሶ ያጣና ተራ ልጅ ናችሁ የተወለዳችሁት አዎ ሶስት አይ ፒያሳ ነው የተወለድኩት ጣሊያን ሰፈር ያማን ይሆነ እንደሱ ነው ጥሎ ግን አርሊ ነው ለከ አራተኛ ክፍል ሰውን መጣ ያራዳ ተዛው ወርሽ እንትን ያጣና ተራ ልጅ ለፒያሳው አጣና ተራ ወጥሽ ለምን አጣና ላጣና ተራ ነው እንጂ ያጣላ አጣላ ያጣና ተራ ልጆች የሚባል እንትን አላችሁ አይደንቲቲ ለሰ የ24 ልጆች አሉ ምናምን የፈረንሳይ ልጆች አሉ ያጣና ተራ ልጅ ተብሎ ያለ ምንም ሰው እንጃ በቃ በፈታ ማለት የሚወድ ምንም ማለት ማንንም ከማንንም ጋር እንትን አይደለም የንግድ ሰፈር እዛው ጎረቤት ለጎረቤት ካሉ ጎረቤ እንደዚህ አሁን ለምሳሌ ስራው ሎሚ ገባ ሰው አሁን ከነሱ ጋር አንድ ሰፈር ብንሆንም የተዋወቅ ነው ግን ትምርት ነው ትምርት ነው ኦኬ የኔ ተማራች ኦ ኮከብ ቆይ የሚቀጥለው ወርድ ኮከብ ነው ኮከብ ተማራች ኮከብ ነው የተማራው አሁን ተዘግቷል ምን ነው አሁን ጊብሰን ነው የሚያወጣውን ተማሪ ብናይ እዩ ብናይሽ ምን ነው ይነገር አቃይ ዘገር ደሞ ሰማ እኛ ከጨረሰ አዘጋጁ እንደማና በናሽ አልተሳካም ሁለት ግን ኮከብ ነው በጣም እንትም ይለኝ ከነርሰሪ እስከ መጨ እስከ 12 እዛ ነው የተማርኩት ዘግተው ይወጣ ነገር ከፈተው ዘግተው የፋሚሊ ነው እንደ ትምህርት ቤት የሆነ እንትን ልሰጠኝ አይገባም ነበር እንድትጨርስ ጠበቁ አይበቃም እንዴ አዝናለሁ አዝኛለሁ እሺ ሶስተኛ ቃል ሜዳ ሜዳ ምን ሎሚ ሜዳ ነው 03 ሜዳ ነው 03 ሜዳ ወይስ አስፋው ሜዳ ሜዳ አስፋው ነው የሚሆነው
ريسيرش نسرعلن بلا قال سيرفيس نارك وانو انت نادي سالا دنك علال انو ريسيرش مشريت بتام دنك سبيسيفيك تون اشي ماجيك بول بيت ماجيك بول بيت مالت بول يجمركو بني مالك يتنطرر بول متشوت بتين مالا بتام فانوني ما تزي لينال انتن يزان غزي ياو تشستا ايليمنتاري تماري نبركو 7ኛ كفل منام انا اني واي زي دفار يونا نغر مموكر منام بتام نو دسميلي انا بول سيتعواتو لاي نو ميهدو اوكي يينا دمو سينيوروتش عالو 10 هاي سكول منامن معرفن بينيفورم نو ميهدوت الناسو انيام بينيفور يونيفورماتشن يلياال اقمطالو كذا بوحال الناسو بونس يتشوتالو اوكي يزاني انتن ياسيزو بري يزالو سكور مزغبالو كذا معناتنو 4 بر منامن ይደርሰኛል ራ እንት ናይስ ናቸው ሰዎች ቢኒያም ሲሳይ ምናም ይባሉ ትዚላ ኳስ በጣም የስንተኛ ባሽ ነው ይኸውልኛ ማለት 7ኛ 8ኛ ክፍል ይያሉ እነሱ 10 11 12 እና ለትዝ እንደሚለው ሰው ነው የታየከሽ ግን እሺ ስንተኛ ማለት ነው ነው እንዴ ጆርጅ ለምን ታየከሽ ብቻ የዛን ጊዜ የነበረ ፑል ቤት ነው እና ብዙዎቻችን ፑል ይለመር ነው እዛ ነው አላሁን አሁን ተዘክቷል ካፌ ሆኖ በጣም ሰውቀው እየተዘከረ ፍሬ እየፈረሰ ነው እንደዚህ በርግጠኝና በድል ይል አይ በጣም ይቆያ ነው አስበው አይቀር በጣም ረጅም 15 አይቀር ሽከጠይ ስዊት ካፌ አረ ስዊት ካፌ እዛ ያ 10 ብር በርገር ነበር ቺስ ቺስ ያቱ ለዶስ ቅቤ ቀበጠ አኔ አላንኮ ገና ነገርም ቀበጠው አብልቶ እሺ የሚቀጥለውን ከማለቴ በፊት እንዲቆረጥ ከፈለጋችሁ መብት አላችሁ። እሺ ግሪን ግሪን አትክራቶ መሳሳሚያ ነው የሰፈራችን እሺ ከነ ፍርች ቤት በላፊት ነው ሲጻይተና ሲጾገለምተና ደሮማ ሲደብረን እዛ ጋር ደቅ ብለን ካፕል ሲገባት ያለ ሩም አለው ቤቱ ኦኬ ተፋ በደም ቺክ በየሱስም ይያለ እንደዛ ነበር ምን ተዛው ያዝገው ሲወጡ እንዳለ ነውና የቤተ መልካች በሰፈር ደግሞ እነሱ ቤት እንትና ነው የነገረመው የሚቀጥለው ገረመው አሰፋ ቤት እኮ ያ ግሪን የነሱ ቤት የነሱ ቆይ ገረመው አሰፋ ቤት አለ ዘፋኝ ጥሩ አለ ገና ያ ልክ ነህ ያስበላል ጣፋ ነው አይ እንደዛ ማለት ታክሲ ላይ የሱ ዘፈን ይስማው ከዛ ወይ ይሄ ልጅ ጣፋ ነው ሹፌሩ ሞታ እኮ ምናምን አለ ከዛ
ولت كذا انديت انديت مالت بتام لو ميديا قويه راس ارا قويه سمعت انا ميغرم شمطاطه قطنيا نو انا عند ساويتش كو اندي ناتشو كذا لا سنت سون دوارو انجي بي لي كو موتوال منان يا بس مي اني مراسين اند تمساساي سيتويشن لا اغنيو الو عند اندي كاوروت بوالا አራስተኛው አውራ ልትሎት ይችላል ካሜራ ላይ አልገባም እንጂ እኔ እንኳን አላውቅ ገና አይሆንም አይገባም ከዚህ በኋላ ምንድነው ፊቱ ፍሉካ አይሆንም ፍሉካ አይሆንም ቀልዱ አይሆንም አዎ እት ያው ከአይቶ ተያቃለ በጣም ብዙ ጊዜ በሰው ፊት አገ ጀለሳችን ነው እሱም አንድ ላይ ነው እንት ነው ፖድካስት ጀምራቸዋል አውራችን ራይት ምን ላይ ነው ያለው ወደ ፖድካስቱ እንዴት ነው የምታችሁት ምን አለ ዩቲዩብ ላይ ነው ያለው ወደ ፖድካስቱ ዓለም እየተቀላቀለ ነው እንግዲህ ይተላል ዊክሊ አይደለም አይደል አይ ውይ ዊክሊ አይደለም ዊክሊ አይደለም ጀስት ሲመጫጩ እስቲል እንትን ሰብሰብ ባላል ነው እሱ ላይ የሆነ እንትን ይያለ ነው አንዳንድ በጣም አሪፍ እንሰራለን አንዳንድ የሆነ እንትን ይላል ምናምን ነገር እንትን ያቃተን እንዴት ነው ኮንሲስተንት መሆን ነው እንጂ አሁን እንግዳ መጠበቁ ምናምን ነገር ከባድ ነው ኦፍ ኮርስ ሁሌ እንግዳ መጠበቁ ምናምን ካልሆነ ለሶስት በሁለቱ ማሉንን ነገር አይደል በሁለቱ ማሉንን ባይዘው እጭስ ዮናስ ሳመጥቶልኛ ለወራሻለሁ እና ወራታለሁ እሷን ማለት ካሜራ ላይ ሳም እንዳትወራ ወዴት ይሄድ እንደሆነ ሳይ ባለፈው ካካው ስትይኝ እሱ ነው እንጂ እንትኑ ወናተ እንደውም እሱ ላይ ራሱ ቪው ራሱ አሪፍ ቆንጆ ነው ከጠበክ ነው በላይ ነው በጣም ወናት እኛ ፋኖች ማራም ቴንክ ዩ በጣም እናመሰግናለን በነገራችን ምንም ብንሰራ አንዳንዴ በጣም የሚያሳፍር ነገር ሰርተን እድል ይሰጥ ስቲል እድል ይሰጥናል እና ወናት ማራምን ያለነሱ እኛ ባዶ ነን ለከቱ ከቱ ታዩታላችሁ ቪዲዮአችሁን ሪአክሽን እየሰራችሁበትን ቪዲዮ ራሱ ጀነስ በጣም ነው የሚረሳው እኔ የራሳ ቪዲዮ ራሱ ራሳሉ ያወራ ነው ነገር ግን እናንተ ተከታታላችሁ አንቺ ኤዲት ስለምታረጊ መል የሆነ ስፔሻል ነገር ይሄኔው ወይ ደሞ ምናምን ሲባል ወይ ደሞ ኮሜንት ዝም ብያ አንዳንዴ ሳይ እንትን የሆነ ቻፓርት እና እሱን እሱ እንጂ ቁጭ ብለ ፍርሽና ዩ ያኔ ሲሆን እሺ አርደ ቪዲዮ አ ያ አይታችሁት ኖ አሁን ካለፈን በኋላ ስታስተውስና ቺኛዋ ላይ ቪዲዮ ላይ ባንሳራ ምናምን የምትሉት የነበረው ቪዲዮ አለ ወይ ደግሞ ናይ ምን ብለን ቪዲዮ ሪአክት ያደረገበት ቪዲዮ በኋላ ይቆጫችሁ ማለት ነው ምንም ይቆጫችሁ በዚህ ቪዲዮ ላይ ባናወራ ሪሙቭ የተደረገ ቪዲዮ አለ እንደዛ ሲሆን ብዙ ጊዜ አለቀው አይደል ያው ለ እኔ ነኝ እንትኑ ብዙ ነገር ሞስ ነው በጄ ነው ያሉት ማርካላ በጄ ነው ያሉት ለጣለ በሰከንድ ነው ብትላጭ ግን የሆነ አንዳንዴ ምን ነው ታቃለ ከ ጆክ ክሊርሊ ጆክ እንደሆነ እንትም ብለው ተላቀው ሰው አክሴፕት ላይ አረጋ ይችላል ግን በተአምር አፖሎጃይዝ ማናረግም እንትንም አንደለም በቃ እኛ ያኔ የምር ልባችን እዛ ጋር ለእንትን ነው እንጂ ለሌላ ነገር አይደለም ከሱ በኋላ ደግሞ ነው እንጂ የቁጭት እንትን አይደለም በቃ አልተረዱስም ነው ሌላ ነገር የለም ያ እንትን ያሎነ ነገር ሲታሰብ ይደብራል ግን እንደውም እኛ ብዙ አጋጣሚ በእውነት እንደውም እኛ 0.1% ነው እስከዛሬ አንድ ወይ ሁለት እንደፈለግን አፋችንን ከፍታለን ግን ሰው ይረዳል እንደውም እንደሆነ ያስተውላል ብዙ ጊዜ አዎ
ሰው ያውልህ ማንነትን እስኪረዳው ማንነትን ከተረዳው ካንተ ኤክስፔክት የሚያደርገው ነገር አለ ከዚህ በላይ ኤክስፔክት አያደርግም ገባ ቁም ነገር ብታወራዱ ማለት ምን ትምለው ማለት ነው በማጣቀው ተወራም ይለ እንጂ የሆነ በቃ እስካወቀ ድረስ ችግር የለውም ቲክቶክም እንዲ ነበር ባይ ዘወይ ቲክቶክ ላይ ሰው ሲለቅ ምናም ነገር የሌል ወይ ነይ ቲክቶክ ሰው እንዴት እንደሚሳድቡን ወይ መጃኔ አረ የቲክቶክ ከባድ ካዛ ግን አሁን ለመዱት አሁን ተለመደ አሁን ለመዱት ቀን አንዲፍትሩ ከታወቀ በኋላ ተለመዳለ ከዛ ካንተ ኤክስፔክት የሚያደርጉት ያን ነው ያን ከሰጣቸው እናተን ሚሎን ኮፒ አድርገው ነው ከዛ በኋላ ሰደም ይጨምራው እሱ ዲፎልት ነው ያ ለየት ለማለት ኮፒ ናይ ለኔ ይጨምራ ያ መጨረሻው ወንድሜ ባለው ላይ ያ አረ ቲክቶክ ያሳቀቅ ነበር ያ አንተ እንዴት ነው ዮሐን ሐሳብ መጥቶልኝ እንዴ ብን ብለህ እንትን ስታንድ አፕ እንደጀመርክ ያዩ ሰዎች ዲፍርሽ ያወራል እንዴ ምናምን ትልጋጤ ነበር ያውራን ተመልካቾች ምናምን ለቃችሁ ታጣቁም አይደል ዩቲዩብ ላይ ያንተ ብትል ተለቀቀ ግን ጀስት እንደው እንትን ላይ ቆጣ ፌስቡክ ላይ ምናምን ቪዲዮ ሳይ ዲፍርሽ እንደዚህ ያወራል እንዴ ምናምን ይባላል ስቴጅ ላይ ያለህ ተቀባይነት እኔ ኦፍ ኮርስ ለማይህ እንዴት እንደሆነ አቀዋለሁ አንተ ነህ እንጂ የምትል ነው አንተ ፊል ስታረጋው ነው ማለት የሚያ ምንድን ነው የተሰማህ ለምሳሌ መጀመሪያ ላይ ላይ ምንድነው ፍራቱ አለ አይደል አይስቆስ ምናምን ከዛ በኋላ ግን እዚህ ስትጠራ ምናምን መምጣት ጀመረ ትልቅ ስቴጅ ላይ ትባት ምናምን ሚዲያ እንጂ እንትምላ መስራት ተቀለል እንደ እንጂ ሰዎች መቀለል ጀመረ ከጀርባው ነው ዩኒሴፍ ሚል ሳይ አላመንኩ እሺ ትልቅ ደረጃ ደረ እሺ ምንድነው ተቀባይነቱ ስታይ ምን እንደሚሰማ ተቀባይነቱ እንትን ነው ማለት እንደ ቀልዱ ነው ቀልዱ ካሳከ ይስቃል ማለት ከእንትኑ ከዛ በኋላ ብዙም ሰው ያወራህ እንደ ሌላው ኮሜዲያን ነው ገባ አይደል እዛ ጋ ዮና ስለ ከኔ ጋር የሚያወራሱ ኦዲየንስ ኦዲየንስ ነው ስጨርስ ይሄዳለው አለቀ ገባ እንትኑ የለም ተቀባይነቱን በሳቅ ብቻ ነው የሚያቀው ገባ አይደል እንጂ ሌላ እንትን የለም በዛ በምን አቋለው ስቴጅ ላይ ያለ ሪአክሽን ሜቢ ትንሽ ጆሮ ሊሰጥክ ይችላል የሚያቀሰው ገባ ቀድሞ ዩቲዩብ ላይ የሚያቀሰው ኮስቲት አንድ ድል ይሰጣል ገባ የመጀመሪያው ቀንድ ቢያንስ እንትን ይሰጣል እንጂ ከዛውጭ እንጂ ስቴጅ ላይ ያለው ስቴጅ ላይ በጣም በቃ ተስቆ ምናምን ነገር ቪዲዮ ወጥቶ ከዛ ፌስቡክ ወይ ቲክቶክ ላይ ምናምን ሱናዎች አጋጥመዋል ብረው ይሄ ልጅ ቃል እየቀለደ ነው ምናምን ተመታቃለ ቀልደረው እኔ አሁን እንትም ቀልደው አንዳንዴ ያዛቀልድክ ማለት ይሁን ወጣ እንዳለማቀው ከተለቀቀ በኋላ ካልቆ በኋላ ማለት እዛ እንትን ስትል ይሁን የሆነ ጀማል አይደል የሚመጣውን ታቋዋል ተቀርጾ ቲክቶክ ላይ ሲሆን ያለው ሰው እና ቲክቶክ ላይ አረ ባህላችን ምና ገባ አና ቻይ ወደ እንደዛ አይነት ነገር አለ አሬ ብዙም አልገባም ቲክቶክ ታልኮሊንግ ሳይ ነው ኮሜንት ኦኬ በቃ እንደዚህ ሆነን ኮሜንት አረ ቻይ አገር ወይ ባህላችን እንደገደል ብትላላ አንተ ቤት ወደ አይ ደሞ ያው ቀዛው ላለው ሰው እንደቀለድኩ ነው ማስተውሶ እንደሚለቀቅ ያው ይለቀቃል ግን አው ከባድ ነው ግን በጣም አዛ የመሞከር ፕላን ይላችሁ ስቴጅ ላይ እኔ መስፈን ፕላን አለ እውነት ማለት የመስፈን ስለ ተቀናብሮ ምናን አይደለም ኦፕን ማይክ ምናምን ሲኖር እየወጣ ድምጽ ብቻ ፈልጋለሁ መዝጊያው ማለት በግራ ከዛው ይርሳ ቻው አትሩንም እንዴ ብሎ ይወጣል ሰው በቀዩ ያ ግን የምር ነው ያ እስከ ዛሬ ይዘፍናል ምን ነው ገረመ ማለት ነው ያው ጀረስ በጣም እንዴት ነው መሞከር ስለሚወድ ከሰጠው ይዘፍናል ኦኬ ቲክቶክ ግን ለምን ደማትከው ቲክቶክ እኔ እንጃ እኔ ለምን እንዳልከው ምን ነው እኔ እንጃ ሶሻል ሚዲያ ሚሊዮን ባጠቃላይ ነገር ወንጂ ያ ምንም የለም ፌስቡክ ኢንስታግራም ፌስቡክ አለኝ ግን ቆይቻለሁ ከገባው ቴሌግራም አለኝ ሶሻል ሚዲያ ከተባለ አይቆጠርም እሱ ቴሌግራም አይደል አላፈኝ የሆነ ሰዓት ላይ የት እንደነበርኩ አላውቅም ቲክቶክ ኢንስታግራም ሲመጣ ብቻ ነው ጃለም እንደሆነ የምር አላውቅም እኔ ብቻ ብዙ ግን አሪፍ ነው እኔ አሁን ለምሳሌ ፈረሽን እንትን አውጣ ብለን አንጫ ነው ማለት ቢያውጣ ግን በቃ ሙዱ ነው አይመቸው በቃ ማን ቲክቶክር የሚያዝናናችሁ ቲክቶከር በርጠሚዮስ እኔ በርጠሚዮስን በጣም ነው የምወደው በርጠሚዮስ ያዝናናል የበርጠሚዮስ እንትኖቹም ይለያሉ
በተለይ ላስት ይሰራው እንትናም ታስክ ነበር ሉዋል ቀራኝ መጣው ሞታ ቲክቶከር ነው ነው አይ ካርኬ አው ቲክቶክ ላይ ነው የሚገባው ቲክቶክ ላይ ነው አረለ አረለ ላይቭ ሳይሆን አሁን እኔ ላይቭና ላይውን ቁጭ ብዬ ግን ተቆራርጠው ሚና እኔ እንደ ጆክ ነው መወስዳቸው የሚያወሩ ነገሮች በጣም ነው የሚያዝናኝ አው እንደዛ ማለት አው ሴንስ ኦፍ ዩመር ካለለ ሞታ ቀራኝ ሆነ እንትን ማለት ከባድ ነው ሴንስ ኦፍ ዩመር ካለለ አው ነው የሚያስቀ አሁን ላይቭ ላይ ምናምን ያስገባና ሰው ማለት ነው በጣም ያናግረው አዎ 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 እንደዚህ አይሰጠፋራ ሌላ ቲክቶከር ክሬት ከሚያረጉ ኮንተንት ቲክቶከር ሌላ ዴቭ ተፋች አይደል ዴቭ ባይጣፋክ ነበር አዎ ቶማስ ቲክቶከር ካልኩ እኔ መቸኝ ቶማስ ኮሜዲያን አዎ ቶማስ ቲክቶከር አይባል እሺ ኮንሲስተንት አይደለም እሱ አሁን እየለቀቀ ነው ዩቲዩብ ላይ ይለቃል እሱ ጀስ ፕላትፎርሞቹን ይጣቀማል ያ ፕላትፎርም ላይ አለ ያ ጀለስ በጣም ዳርክ ዩመር አዎ እሱ አልጅም በጣም ባለፈው እንደውም መጥቶ ነው አዎ ሰላም ብሎ ነው ማን ነበር ስሙ እንደውም ይሄ ስላቦርሽን ምን አሚቀደደው እሱም በጣም ጸደይ ልጅ ነው አይ ማን ታቃለ እንት ተሽኮረመ አዎ የዴቭ ቀልድ አዎ አንድ ልጅ አለ አሁን ከኛ ስታንድ አፕ ከመንሰራችሁ ልጅ እና ዴቭ ማለት አዎ ወቁታ ነው ወቁታ በቃ ከሱን ተከትሎ መውጣት ሁሌ ነው ቶርች የሚያረክ ማለት እሱ የሚቀልዳቸው ቀልዶች ዳርክ ናቸው ቶማች አዎ እና ከዛ እንትን ይረበሻል አንዳንድ ሰው ይዝናናል ማለት ብዙ ይዝናና ይችላል ግን በቃ ቤቱ ይረበሻል እና በጣም ስፔሲፊካል ሁሌ ስለ አቦርሽን ጆክስ ይመጣል አይ ዶንት ኖ አቦርት ዘር እንዴ ብሎ ድንገት ይጠራል እና በጣም ሁሌ ሲያመጣ አራያችን ነገር እና ለዝባት ምናምን ብለን ስክሪፕቱ ላይ ማለት ነው ከዛ የሚሰጣቸው ሐሳቦችን ለማቀዝቀዝ ራሱ ይብሳል እና በቃ አይ እንዳል እንደነበረውም ብለ ፐርፎርም ያረጋዋል ከዛ ኦዲየንስ ይከፈላልና ኢንጆይ ያረጋዋል እሱ ምናምን ግን ፋኒ ነው ማለት ያስቃል አንተን ያስቃል ማለት አንተን ያስቃል ይወል አዎ ነው ያስቀኛል በጣም ታዲያ ለምን እንደዛ ከሆነ ለምን እንትን ትሉ ዋናው እኮ ፐርፐዙ ኮሜዲ ማሳቅ ነው ማሳቅ አይ ማሳቅ ማሳቅ ነው ማሳቅ ነው ግን ያሸማቀቃል አንኛ በእንትን በ ወይ ደግሞ እንደሱ ዘፈን ሰው ሲወጣ በኋላ መጨረሻ አዎ እሱ እንደዚህ ይናገራል ምንድነው መሰለ ኦዲየንስን ተለምዷል ይወነሳል ለምሳሌ ፈንደቃ የሚመጣ ኦዲየንስ ይታወቃል አትሞስፌር አሁን ያሉ ልጆች ይታወቃሉ ምናምን አሁን አቡሽ ሚሰራ የሚያመጣቸው ልጆች ሳክ ሴንትራል የሚመጡት ልጆች ታቃቸው አለ በቃ ባይን እና ምን አይነት ጆክ እንደሚያዝናናቸው ምናምን እና መጀመሪያ ፎገር የነበረው እኔ በደም ፌስቡክ ላይ ያረለ ያለው እና የፖለቲካል ጆክ ምናምን ነው እና ብዙ ሰው ፖለቲከኞቹን አያውቃቸው እና ስም ምናምን ተጠራል ለምሳሌ እና ስማቸውን ካላወቅ ማማ በቃ ለሞታቀራሚ ስለም ሳይ ሞታቀራሚ ማያቅሰው በዛ ቀልድ አይስቅም ነገር አይደል እና ኦኬ ስለዚህ እነዚህ ሰዎች እንደዚህ አይነት ጆክ ነው የሚያስቅ ይሄንን ሰብጀክት አያውቁትም ቶታሊ ብትልና ለኦዲየንስ ተዘጋጃለህ ማለት ነው ስለዚህ ይሄ አቦርሽን ጆክም ሌላም እንደዚህ ዳርክ ጆኮች የሚረብሸው ከሆነ እና ካሪየርህን ዘወርል ዴቨሎፕ ታረጋው ይሁን ያህል ማስተካከል አጀስት ማድረግ አለብህ ነገር የምትመርጠው ሰብጀክት አይደል እና anyways ግን እሱ እየሰራበት ነው ከሱ ጋር ይመሳሰሉብኝ አለ አንተ የምትለው ኦሬዲ ኦዲየንሶቹ ስለማቃቸው የሆነ ዘነ ጆክ ሲቀለድ እንትን እንደሚሉ አቃለው እና በቃ እንደሚረበሽ አቃለው እኔ ደስ ይለኛል ኦኬ ኦዲየንሱ ነው ኦሬዲ አቃለው እሱ በጣም እሱ ለከነሽ እና አንድ ቀን ዱላ ያጋጥማል ብዬ አስባለሁ ዲፍ ያ ያ ከተለበት በዚህ ከቀጠለ አንዱ ይገጫሉ መኪና ዳርክ ዩመር እንትን ይፈልጋል መሰለኝ ዮና ማጣፈጫ አነጋገር አው ይወስኑ አው እንትን ከዛ በፊት ራስዎ አመጣጥህ ራስዎ ፐርሰናሊ ሰው ሲያይ ጆኩ ቢመር ግን አንተ ባንተ እንትን መሆን አለበት እሱ ስላለው ችግር የለም መባላል ዲሊቨሪክና ስቶሪክ አሁን እንትና ያ በጣም እንወደው የሞቶ ኮሜዲያን ማን ነበር ዶክሊ ፓትሪስ ዮና ዳርክ ማለት ነው ቻላ እሺ እሱም እኮ ነው ዶል እንግዲህ አዎ ያው ፓትሪክ ኦኒል ስቶሪ የሚናገርበት እንት ጆርጅ ካርሊን ካርሊን ጆርጅ ካርሊን እኔ ፓትሪክ ኦኒል እኔ ዘ ዲሊቨሪው እንደዚህ ዳርክ አይደለም እኮ
የሱ ይሆን አንተ ሴክሲስት ሜቢ ሴክሲስት ነው አይደለም አሁን ለምሳሌ ስለ እንትን ኬር የለኝም ነው ለቀልድ ነገር ይመናል አደጋ አዎ እሱ በቃ ስቶሪው ደስ ይላል ልክ ነው ስለ በሱ ቦታ እንድትሆን ምን የፍሪሽ አንድ በጣም ትምጪን ጆካለች የሴቶች ፋሽን ላይ ያው ማለት ኦኬ ሽግራቹ ምናምን ብትሳዩን ሴክሲ ነው ያምራል ምናምን እዚህም እንትን ብትሉ ይስባል ምናምን ይሄ ከምብርታችሁ ከፍ ከዚህ ዝቀርጋችሁ የተላጠጹ ያልተጻፈበት ኮካ መስላችሁ ወጀማ ወጀማ ኖርማል ትዲራል ሽፍታ ነበር አላረከውና በቃ እንዴት እንደደከም ያንተንስ አሮጊት ላደ ተቀማጮ ተመሳሳይ ፊሊንግ ነው በጣም ነው ይገደል እና ኤክስፕሌን ደግሞ ያደርገዋል ማለት ነው በደንብ እና በጣም ሴንሲ ችግር ሴንሲ ይሰጣል ስል ማ የተጠቀም ጉዳይ መስል ያንስ ላደዋላቃለ እና ብቻ እሱ እንትን በጣም ደስ ቻለስ ስማርት ነው ምን ለመናገር ማርያምን አሪፍ ነው ያለላቸው ቀልዶች እንትን ግን ዳርክ ኮሜዲ ከባር ዳርክ ሂውመር ከባር ነው አይደል ቴስት ይፈልጋል በጣም በተለይ እንዳልከው ማስለመድ ቀልድ እንደሆነ እንዲገባው እዚህ ቀልድ ነው ማለት አንተ ይፈክ ይዘህ ቀልድ ነው ያው አይዋ ሲያቆሳተረበ ቀልድ ነው እንትን እኔ ደግሞ ሴት ባለበት አብዛኛው ደግሞ ያው ዳርክ ጆኮች ሴት ላይ ያተኩራሉ አዎ እሱ ነገር በጣም ከባድ ነው ከባድ ነው ሴ ደግሞ ኦብቪስሊ የእንትናችን የተለያየ ነው ቀልድ አቀባበላችን ልክ ነው እና የእሱ ነገር ላይ እኔ ይቀረናል ግን እንዶም አሁን አሪፍ እንትን ያደገ ነው በደንብ ፐርፎርም ሲደረግ ኦዲየንሱ አሁን በደንብ ኢንጆይ ያደርጋል ሲጀመር የሚመጣው ሰው አሁን በተለይ ደግሞ እዛው አሁን ለምሳሌ አትሞስፌር ምናምን የሚመጣው ሰው ከትንሽ ሰው በቀር በተለይ ደግሞ ይኸውልህ ቀልድ እንትን ስታንድ አፕ ኮሜዲ ስትመጡ ከሴት ጋር ገርልፍሬንዳቸውን ይዘው የሚመጡ ሰዎች ከበር እንዳይገቡ መደረጋል በተለይ ደግሞ ማለት ነው ዮና አዲስ ገና ያሰመጠ ምናምን ባለ ፍርሽ ወጣ ተሰክሳለች እኔ እየቀረስኩ ነው ምን ልጁ አፍኖታል እኮ ግን እንዴት ይሳቀው እሷ ደግሞ ትስቃለች ገባህ አይደል? ኩል ለመሆን እሱ ኩል ነው እና አንዳንዴ አይወዱትም ሽንቱ መጣል እኮ በሳቂኝ በቦነሶ ኢምፕረስድ ስትሆን ደስ በቃ ደስ አይለው አዎ በቃ ወንድ ልጅ ወይ አለ መግበ ወይ ደሞ ይዛትም ታከት በላለ ካልሆነ አስቸጋሪ ነው ማለት ነው በጣም ትልቅ ምክር ነው እውነታ እሱ ይረብሻል በቃ ለመሳቅ ነው መምጣት ስታንድ አፕ ኮሜዲ ለመዝናናት እንትን ቀድም ያልከው ለትግል የሚመጣ ሰው አለ ኮስተር ብሎ ምናምን የሚሰማራል እንዴ ደግሞ ዴት ላይ ምናምን የሆነ ሰው ደግሞ አንዳንዱ እንትን እንዳልከው ኩል ለመሆን ምናምን አረ ከዚህ በላይ ማን ይጫወታል ምናምን ብሎ እሷን ሊያሰምጥ ማለት ነው በአንተ ቀልድ ሌላ ፓንች ላይ ሊሰራ ይሞክራል ነገር እዚህ ምናምንና ይረብሻል ሙዱ ምናምን ግን ስቲል ያደገ ይመስለኛል አይደል በጣም ያደገ ማርያምን በጣም እኔ ሌላ ደግሞ እንግሊዝ በእንግሊዘኛ መስክስ አለች አንድ ጀለስ ጎበዝ ሮቤ ግን እሱ ላይ ማለት ነው አይ እኔ ራሱ አንዳንዴ ሳይገባኝ ገባ እንግሊዘኛ ነው የሚወራው ዝም ብዬ ሁሉም ሰው ነው የሚስቀው ሁሉም ሰው ፈገግ ይላል አትሊስት ፈገግ ይላል መግባ ኩዌስችን ለተደረገ እንዳይበሉ ነው እንዳይበላ እኮ ነው ፈገግ ይላል አትሊስት ገባ እንዲዲዲ ያን ይቆጣ ይላል እና አሪ ወይ እሱን አድቫንቴጅ መውሰድ አለ አጫሪ በረከለ ይላል ኪለር ኪለር ችግሩ ከኮን ያለችሁ አስረዳኝ ምን ብሎ እንድን ያለው ካለች ሌላ ቀን ሮቤድ በጣም ቪዲዮን የዩቲዩብ ስቴጅ ላይ ቲክቶክ ላይ እንትን እሱ ልጅ ጎበዝ በጣም ጎበዝ ነው እሱ እና የእንትና ቫይብ አለው የሉዊስ የሉዊስ ኬክ ዘንድ ቫይብ አለው ባለፈው ይያልሽ ነው እና በጣም ቶታል ደግሞ ማምጣም ይከብድ ሰው እንትን ይችልበታል ቲክቶክ አንዴ ቲክቶክ ፔጅ ነው ያቸው ሌሎች ቪዲዮዎችን አታች ያረገ ነው ይሰራ ኦኮርድ የሆኑ ጆኮች ይሉ እንደዛ በጣም የሚያስቀጥ ነው ይሰራል ማለት ነው በጣም ጎበዝ ነው ጎበዝ ልጅ ነው በጣም ያ ምን ያህል ዝነኛ ናችሁ
ብላችሁ ታስባላችሁ እንግዲህ ብላስተባላችሁ ምን ያህል ዝነኛ ነን ብላ ታስባላችሁ ኤዲተር በጣም ልትሎት ይችላል አዎ ونات ونات اللافي نو زنا قاطنا فاطنا تنلو انشلالن اهون يالنو بوليه نو ادله كبوليه اطانا تراس كتيدو درس سنسو يباقاتوال مان اوف اه اي ساو ما يليال يا قال انداوقه متاقو تنيش سو تنيش سو عند عنده زو ساينغر انت አው አንድ ብዙ ሰው ኩል ያራምዳል ወይ ግን ይመቻቸው ግን መቶ ደሞ ሰላም ሚሉ ሰዎች ግን እንደደስ እንደሚል የምር ነው በቃ በስርዓት ነው ሰላም ሚሉ ምናምን ነገር በጣም ደስ ሚሉ እንትኖች የማጠብቁት ሰው የውቄ ቀልድ ትዚላል የፌም ሌቭሎችን ሲያስረዳ ምግብ እየበላ ዝም ብሎ ያኛል አለ ቀና ያለ ከዛ በኋላ ይሄማ ቆኛል በቃ ምናምን ብሎ ተዘጋጀ ሰላም ሊል ማለት ነው ከዛ ቃሪያውን ካልበላው እኛ እስከሱን ይሻላል ወይኔ እኔ ሁለተኛ ከቤት አልወጣም እኔ ያጋጥመኝ ደስ ብሎኝ ምናምን ነገር አንዳንዴ ግን እኮ ዊርድ ነገር አለ ይኸውልህ አንዳንዴ ሰው ፍጥጥ ብሎ ያያል ኪፍ ነው ማለት አዎ ዞር ትላለ ምናምን ማለት ነው ከዛ ድጋሚ ስቾ እያየን ግራ ነው የሚገባ እና አንዳንድ ሰው ደግሞ ፎከር ፌስ አለ ምንም እንትን እያየ ወይ ፈገግ አይልም ወይ ኮሳተርብ ደብር ይሆን ነው እንዳልሰጥ ሪአክተር ገብት አለ ነው እንትላለ አስቸጋሪ አንዳንድ ፌም ደግሞ ይቅርታ ባለፈው ሆነ ሰው ጋር ነበር በጣም ፌመስ ነው ከኛ በላይ ማለት እና እቃል ገዛ ሱቅ ሄደ ማለት ነው እና ልጅ አውቆታል ቲክቶክ ላይ አውቆታል እና ደነገጠ ሲያዩ ልክ ስመ ፍዋድ ፍዋድ አረ ብራዘር እንትካለሽ ስጪልና ፍዋድ ኖርማሊ ኢንተርቪው ምናምን ቦታ ስትጠሩ እንደዚህ እንጆይ ታደርጋላችሁ ወይስ የመጀመሪያ እንደዚህ እንጆይ አርጋላችሁ እንደዚህ ስማርጨ ማርጋ አይ የኛ ኳሊቲ ወይስ ወይስ ነው ለሶስ እኔ ለብቻ ብትሆን እንትን አዎ ይከብዳል ለሶስ ከሆነ ነው የኛ ወጣ ይመጣ የናንተ ምን ትፒስ ነው ባይ ባይ ዘ ወይ በጣም ደስ የሚል እንትን እኔ ሙአዝን ባይ ዘ ወይ ድሮ ነው ፌስቡክ ላይ ስትጽፍ በጣም ነበር እንትን ነው ሳክሶቿ የሚመጣው በጣም ሁሌ ነበር ላይክ ማረጎ ዴ እና ትጽፋለች ዴሊ ዮን የሆነ ነገር ምናምን ረዘም ያለ ነገር ትጽፋለች አረ ኖ ኩዌሽን ነበር ከዛ እኔ ከፌስቡክ ራሴን ሳገል ዝነኛ ሆኜ ተበኩት ስትመለስ አልተመለስኩ እዛው ነው ቀረጋ ዝነኛ ሆኛለሁ በነገር ላይ ያው ማለት ነው ወርት ላልለክ ፌስቡክ ላይ ብታይኝ አይ ዛኔም እኮ በጣም ፌመስ ነበርሽ ያለውን እየተካፈልን ነው ኦዲየንስ ታለ አራ ስፔሻል ራሱ በጣም እንትን ብሎልሻል መጣችሁ ነበር አይደል አንቺ አልመጣሽም እኔ አልመጣው አዎ የማን እኔ ነበር የሱ ስፔሻል አይ እኔ አልመጣውም ነበር እኔና ዴቭ ነበር አዎ አንቺ ብቻ ነበርኩ ብትሉ ምንም አይመጣም እኔም እንደዛ ነው ያልኩት አንዴ ነው እሱ ነው የመስራት ደጋግ አሁን ከፍርሽ ጋር በትታጣመሩ እሚገርም የጃቪ ነይንሽ ተምረት አሲስተና ባይሆን ራሱ የሙሉ ዓለም ረጋሳና የ አዎ አለካ ተመረክ እንመራለን አዎ ኦፍ ኮርስ አዎ ለበለ አዎ የምሩ ነው ሳቾ ፕሮዳክሽን ይሰራሉ አረ የምሩ እኔ እመራለሁ አሱ ይመራል አሉ ደሙ ለምን ጀለስም እየመራ ይል እኔ ማይዘው ጎበዝ ነው ቲቲ ከሰራ ሰው ማይጠበቅ ነው ኳስ ላይ እንዴት ናችሁ መጫወቻ ማየት መጫወቱ ላይ ሁሉም ይሰክሳል ጨዋታው ከነሱ ይሻላል ሽሜ ይክዳል ቀንደኛ ደጋፊነቷን ትክዳለች የማን ደጋፊ ነሽ ዩናይትድ ደጋፊ ሆነ ነው የዩናይትድ አዎ እኮ ለዛ ነው ምስክር ግን እንትን ነው ዳይ ሃርድ አይደለም ኦኬ ማሳጋ ሲያጋጥመኝ ሲያጋጥም ሚሽን ኢምፖሲብል የፊማል ሰው ከከባ አገነ እንተናል አሁን ሲያጋጥመኝ በደንብ ነው ማለት ኦኬ በተለይ ደግሞ ቻምፒየንስ ሊግ ወርልድ ካፕ በጣም ነው ማለት አረ የማደርጋ ፊኒሽ የወርልድ ካፕ እንትን
እኔ እንደ ሙዴ ነው ይሄ አንድ እንትን ያለኝ አሁን ለምሳሌ አርጀንቲና እና የፈረንሳይ ግዜ የፈረንሳይ ነበርኩ ብዙ ሰው አርጀንቲና ስለ ነበር ላ እንትን ለማለት ኦኬ ስለዚህ መሸነፍ ይመቻል መሸነፍ ላይ አተኩረ እየሰራ አረ ብቻን ኢንጆይ ስታደርግ በጣም ደስ ይላል አዎ ሰው ለማብሸቅም ምናምን ያ አሁን ከጂ አምስት ሰው ካለ አምስቱ የአርጀንቲና ከሆነ በጣም ቦሪንግ ነው ግን ስትከራከር እና ደግሞ ሰው በጣም ኢነርጂቲክ ሆኖ ነው የሚከራከር አንተ ቺል ያረከረ አንተ እኔ አሁን ፈረንሳይን ብዬ ስከራከር እንት ነውኛ አይደለም በቃ ፈረንሳዮች ፈረንሳይቻቸው አ ማን አላቸው ብዬ ነው ማለት ባይዞ የሆነ ቀን ምሳ የብላንድ ባለፈው ወርልድ ካፕ ምሳን በላይ ሆነ ተይደን ኳስ እየታየ ነበር እና ስጋ ነበር ስም በላይ ነበር ቤቱ ሞልቷል ከዛ ማስኩ ጭብሎ ነበር ኳስ ያየና ሳውዲ አረቢያ አስተጋባ ብቻውን ተና አላህ አክበር ብቻውን ተና እና ማንንም ያያል ነበር እየበላ ነበር እንተፈጠረ ከምግቡ ነው ይመስለው ካተሬ ላይ ሳውዲ ማይክል ባል ጆን ሲያ አርጀንቲና ጋር የነበረው ጌም ነው አ የመጀመሪያቸው ነው አይደል እና ሳውዲ መቼም አይጠበቅም ደግሞ በጣም ያምርጎል ያምርጎል ያገቡት ነው የአውራ ተመልካቾች እናንተ የሚከተሏችሁ ምናምን ማያውቁት ነገር ስለናንተ ምንድን ነው? የአይቲ ባለሙያ መሆን ኢንተርቪው ላይ ተናግረሃል። ጀለስ ኮሌጅ ድሮፖት እንደሆን ተናግረሃል። አንተ ምን አለ? ታቃለ ግን ቢያንስ የሱን እንትን ብለ እንዲበሉ አለኩ ቴንክ ዩ ለማለት ነው ጋር ቆልም ቆል ግራፊክስ ዲዛይነር ነህ ቪዲዮ ኤዲተር ነህ ወላተ ገነ እኔ እንትን ተመስገን ምለው ነገር እሱን ኮሌጅ ድሮፖት እኔ ዘፋኝ ነኝ እሱን ኮላካውሽ ታየው አልኩሽ ሲያልቅ እናወራለን እሱ ሲያልቅ ዘፍ ያታለሽ ገዴ ግጥምም ጽፋለሁ ፍሬሽ ስታንድ አፕ ኮሜዲ ሰርፕራይዝ ነው ለብዙ ሰው እሱ ነው እሱ ሰርፕራይዝ ነው ማያውቅ ሌላ ምን አለ ማይታወቅ ነገር ምን ታለንት አለ ለምሳሌ ሌላ ሞኔታይዝ አላረኩ ወጁማ ብዙ ታለንት አለ እነት እነት ለኔ ጽፋለው ስላለው ጽፋለው ምን ብለህ ስክሪፕት ነው ወይስ ፊክሽን ስቶሪ ምናምን አንዴ ልጆች መጻፍ ጽፈያለው ታጥሟል አው እንትን ይያለ ነው የሆነ ፕሮግረስ ላይ ነው አንድ ደግሞ ካንስል የተደረገ ኮሚክ ቡክ ጽፈ ያቃለው ዋው ጁዳም ይባል ለምን ካንስል ተደረገ አልተስማማንም አለ መግባባት እንጂ አንድ ሙሉ መጻፉ ተጽፎ አልቆ ነበር ስኬች ተደርጓል ስኬቹ እዛ ላይ ነው እንትን የተባለው የተቋረጠ ተጀምሯል እኮ ስኬቹ ያው ከነሱ ጋር የኮንትራክት ችግር ምናምን ነገር ነው እንጂ የሆነ እንትን ነው እንጂ እንትን ብለ ደስ ይለኝ ነበር ኮሚክ ቡክ ነው ብዙ የለም ኢትዮጵያ ውስጥ ግን አንድ ላስት ታይም ምንድን ነው አለ ግን ብዙ አንድ ቅርብ ጊዜ ጀምበሩ አይተዋል ጀምበሩ አዎ ጀምበሩ ነው ኡ እሱ ግን ክሪቲሳይዝ ማረግ ይቻላል አዎ ምንም እኔ እሱ መጻፍ ግን አንዱ መጻፍ አይቻለሁ ያውላ ፔጅ እንትን ብሎ በጣም ምንም ኮንተንት የለው ማለት ይችላል እንትኑ ላይ እየሰሩ ነው አሁን አርቱ ላይ ሁለተኛው ገና ያውላ መጻፍ ለነገሩ አስተማሪ እንትን ድሮ አዲስ አበባ ዩኒቨርሲቲ እነሱ ይሻላሉ ምንድን ነበር ስሙ ላይፍ ምናምን ላይፍ 101 ምናምን ላይፍ 101 በጣም ምናምን ምትል በጣም ነበር ኢንጆይ ታረጋለህ አብርሃም ገዛኝ ዳይሬክተሩ እሱ ነው ይሳተፍበት ነበር ወይ ጽፋል ወይ እነሱ ደስ ይላል እነሱን እኮ ማሳደግ ይቻላል በፎቶ ነው እንዴ ፎቶ ነው ፎቶ በፎቶ ነው ፎቶ ፒክቸር ስቶሪ ናሪቲ ያረጋል ላይ ጽፋለህ እነሱ ደስ ይላሉ እንጂ አሁን እንደ ጀመረው አይነት ከባድ ነበር ማግኘት እሱን ድሮ ማለት ስለ ኤችአይቪ የተሰራ ኮንተንት እንደዛ ተመስጠ ማንበብ በጣም ትምርታ አይደል አዎ እሱን ነው መጨረሻ ላይ ታሲዛለው መጀመሪያ ይሄ ይዟል ያስተውቃል ሚይዘው ራስ አይ ይቀበለባል ይቀበለባል ይበዛል በቃ ፔጁ ላይ አዎ ይታያል ሰው ልትያዝ ነው ታላላ ብቅ ይላል ቆያለ ከተመቸ ጋር አንድ ፔጅ ካልገነጠል ምንድነው ግን እንትኑ የነበረ ኮሜንት ስቶሪ የለውም ነው ወይስ ምንም እንትን ነው ስቶሪው ለእንትኑ ላይ ነው ሞረ ያተኩሩት መሰለኝ አርቱ ላይ አርቱ ውጪ ነው የሚሰራው በጣም ነው የሚያምሩ አርቶቹ በጣም ነው የሚያምሩት እዚህ ኮን ስቶሪ ኧረ ውጪ ነው አይ እዚህ መሰለኝ በጣም ኮሚክ ውጪ ነው ያለው ነው የጣን ኮሚክ አረ አርቲስቱን አንብበው ስኬችድ ባይ የሚለውን አንብበው እውነት በእውነት እኛ ጋር አይደለም
ግን አፍሪካ ውስጥ መሰለኝ ጮኖ ከሱ ኦ አፍሪካ ውስጥ መሰለኝ እንትንስ ታዲያ ምንድን ነው እዚህ ሀገር የተሰራው ሌላ አንድ ደግሞ በሴት ደግሞ ወጥቶ ነበር አይደል እ በሴት የሴት ካራክተር ያለው እኮ ራሱ ነው የጀምበሩ እኮ የራሱ ነው የራሱ ሌላ ጀምበሪት ነው አዊ እንዴ ጀምበሩ ስልክ ወጥቶ ነው አይ ስንት ወጥቶ ነው ከቨር ነው የምትሉት አይደል ጀምበሩ ስንት ኮፒ ነው ወጣ አቦይ ቀይ ከቨር ነው አይደል አሁን ምን ለማለት አረንጓዴ ነገር ነው ጀምበሩ ቢጫ አለው እኮ ፓርት እኮ አለው አይደል እንዴ አለኝ ነው ሰጣለኝ እና እናንተ ምን ነው ረዲ ሀዊ ደሞ እንትን ነው እኮ አይደል አው ራሱ ነው አይደል እንትን ልጅ ሶሻሊስት ሌላ ልጅ አለ ደሞ ሌላም የሰራው አለ የሆነ ሞተረኞች ይቆጭ ቀይሌኒ ሰሌኒ ነው ስለኝ እኮ ነው አለ ለኔ ምን አይደለም ይቅርታ አንድ ኮንቨርሴሽን ይኖራል እንትን ሆነብኝ በቃ ያው አንዱ መጻፍ ያውላ ፔጅ ኖሮት የሆነ መጀመሪያ ላይ የሆነ የሆኑ ቢሊዮነሮች ሲያወሩ አለ ከዛ ስራ አጥ ልጅ አለ እህቱን ሲያወራት ከዛ ኳስ ሲጫወት ኳሱ ገብቶ ሊያወጣ ሲል እንዴት አስተዋወስኩ እንትኑ ነካው እሱ ጋር አለ ልብስ ለበሰ አንድ መጻፍ እዚህ ጋር አለ አዎ ባለፈው ቤት ሳጣና ግን ቻጋመቱ እኔም እኮ ያውል እንትን ያለኩ ኮሚክ እኮ ለማሳቀር ኮሚክስ እንደነ ባትማን ምናምን ይሄ ሂሮ ስቶሪ የለም እንደሱ ኮሜዲ አይደል ኮሜዲ እኮ አይደለም ጨርሰናል እሱ ኮሜዲ እኮ ጨርሰን እሱ ጋር ቀበርን ኦኬ እሱ ጋር ቀብረን አለፈ እሺ ሌላ ነው እኔ ማወራችሁ እንትን ቅርብ ጊዜ ከአንድ ወር በፊት ምናምን ነገር ሪሊዝ ያደረጉት መጽሐፍ አነ ጃ እሱ ነው አላለም ለያናም ብዩ ያናም ብዩ ኦኬ እና እንትኑ ተመችቷል አዎ አሪፍ ነው በጣም ግን አማርኛው በጣም እንትን አደረጉት ጠንከር አደረጉትና ልክ እንዳንቺ ግስ ምናምን መሰረቱ ነው ሳካ ግስ አደረጉበትና እንትን አለ ለማንበብ አይመችም ኦኬ እና ነገርየው ደግሞ እንጂ የምታረገው ቶሎ ቶሎ ባጃጀር ስቶሪ ታርጋ አንብበህ እንትን የምታስቀምጠው መጽሐፍ ነውና ከዛ በኋላ ወደ ሱፐር ሂሮ ምናምን ማድረግ የሚችል እንደሆነ ያስታውቃል ካሁኑ ግን ናሬት የተደረገበት የወደዱት ሰዎች አሉ እኔ ጽሑፍ አልተመቸኝም የተጠቀሙበት አማርኛ ግን ስኬቹም ኢትዮጵያ ውስጥ የተሰራው ፕሪንቱም ኢትዮጵያ ውስጥ ነው ምናምን አሪፍ እንትን ነው ቆይ ኤርሚያስ ምናምን የሰሩት እና ኤርሚያስ ምናምን ባገር ልጆች ምናምን ኦ እንትን ነው ይሄ ሞተር ምናምን ያለበት አይደለም ታሪክ ጥንታዊ ታሪክ ነው ኦኬ እሱን አላየሁትም ኦ ኤርሚያስ ከዛ ባይ ዘ ወይ ኤርሚያስ አዲስ አበባ ላይ ያለ የተባለ ጎበዝ ልጅ ነው በጣም አርቲስት ስኬች እንትን በጣም እኔ ኢሉስትሬተር የሚያሉ የለም እሱ በጣም ጎበዝ ነው እሱ ኦኬ ያው ኤርሚያስ አፈቀር እኔ ብሰራ ራሱ እኔ ከእሱ ጋር ቲም አፕ ባደርግ ደስ ይለኛል ቆይ እንትን ግራፊክስ ምናምን ተምረህ ነው አይደል ዝምብረህ ኦኬ ሶ አሁን ኢሉስትሬሽን ላይ ምናምን ትሰራለህ አዎ በቃ ዝም ብዬ በቻልኩት እንትን እሰራለሁ ኢሉስትሬሽን ለምንድን ወደ ክሬቲቭ ኤጀንሲ ምናምን ጆይን ማድረግ ያልፈለግኩ አርጌ ነበር እኮ ግራፊክስ ሰርቼ ነበር በግራፊክስ እንትን በእውነት አዋጣማ ለተቀጥሮ መስራት ዩቲዩብ ይሻላል ለምታውቂ ዩቲዩባችን እኛ ብሩን እየሰጠለ ሰው ታዲያ እንዴት ለማን ነው ሰጠት እንደነበጥሯለን ስናድ ስትመጡ ቃውን ተሚያዛለ የታክሲ ምናምን እናስጨብጣቸዋል ኦኬ አራንተ ሰው የምን ሆነ አንተ ካልሰጡ ኔክስት ቪዲዮ ላይ አንድ ዩቲዩብ ቻናል ሰማታችሁ ወይ ዴ ረስቶን ባለፈው የኢፍቱ ስራን መጻፍ እንትን ላልን ብለን ነበር ምንም አፕዴት ስለሌለ ነው ስካውን ድረስ ኔክስት ቪዲዮ ላይ እናሳውቃችኋል ለአዲስ አመት ስታዩ ይሆናል ሆፕፉሊ ያው መጽሐፍ እንሰጣለን ብለናል መጽሐፍ ስታል ኔትፍሊክስ አሸልመናል ከዚህ በፊት ኔትፍሊክስ አካውንት አረ ባክ የሚገርም ሽልማት ነው ከዚህ ለምን ተሞል ይወቃ ምን ባረገ ነው ስለዚህ ምን እናወራለን ከዛ ያለው ምን ባረገ ከዛ እንቁልልጫ ከዛ አይተዋል አይተዋል ስንባባል አኮረፉን ኮመንት ላይ ኦኬ እንዶም አንተ አናገራችሁን ብሎ ቪው ቀነሰውላ ከዛ ከሚያኮርፉን ብለ ከዛ ለስን ጊዜ ነው አንድ አመት አንተ እጻ ስማ ይሄን የኛዎቹ እንዳይሰሙ ስለዚህ አዎ አንተ ረፍ አታስተው እንደዚህ አይነት ነው ያላስለመድ ዩቲዩብ ስንት ብር ምናምን ስብዙ ጠይቃቸዋል ብዙ ሰው ይጠይቃል እሱን እንተው ግን ግን መልሰ ነው ማናቀም ደስ የሚል አንዴ ግን እኮ መልሰናል መልሰ እንዴ አዎ ሲ እንግዲህ ምን አማራጭ ዩቲዩብ ፉል ታይም ስራ መሆን ይችላል ኦልሞስት ትቀልዳለህ እንዴ የፉል ታይም ይላል በደንብ ነው የሚሆነው እውነት በእውነት ብር ከሆነ አንተ ነህ አንዴ ለምን ብር ካልሆነም በእውነት እኔ ፕሮፌሽናል ያመረኩ እኛ ጋር በጣም ትንሽ ነገር ስለተሰራበት ነው ከዚህ ውጪ የሚሰራበት አይመስላችሁ አተ ውጪ ከሆነ ትምርት ከሆነዋል እኮ ትልልቅ ሳይንቲስቶች ፊዚክስ እንትም ይሉ ምናም ነገር በስርዓት ቁጭ ብለው ቲዮሪ ምናም በስርዓት ያሳዩዋል ፊ
ያላችሁ እንደ ዩቲዩብ የሚገርመው ፕላትፎርም የኤዲኬሽናል ነገር ነው። ኦ በጣም ደስ እንዴ በደንብ ነው ያለው ዩቲዩብ ላይ። እኛ ጋር ከሙዚቃና ከእንትን ውጪ ምን ተሰራበታል? እሺ ሌላ ጥያቄ፣ ቲክቶክ ዩቲዩብን ይበልጥ ይመስላችኋል? አልበለጠውም እንዴ? በለጠው በምን በምን በቪወርሺፕ ኦር ደግሞ ፕራይመሪ የኢንተርቴንመንት ሶርስ ወይም የቪዲዮ ሶርስ በመሆን? አዎ እሱ ይበልጣል። እንዴ አንተ በአንድ ደቂቃ ውስጥ በአንድ ስልክ ላይ ብቻ ስንት ቪዲዮ ይታያል ቲክቶክ ላይ? እንዴ በጣም ፈጣን እኮ ነው ቲክቶክ። ምንድነው ግን ማስበው ዩቲዩብ ለምሳሌ የዛሬ 10 አመት የባርሳ አርሰናል ጨዋታ ምናምን ሰርች አድርገህ ምናምን ሄደህ ታገኛለህ። እና ለእንደዛ አይነት ላይብረሪ በደንብ ያገለግላል ለካ። እና ደግሞ ረጅም ኮንተንት ለመስማት ምናምን ይመች። ቲክቶክ ግን ይሄ ለዴይሊ ኮንሱመር ነው የምትጠቀመው እና ወደ ኋላ ሄደህ ለመከታተል ምናምን በደንብ ይመቸው ዩቲዩብ ይመስለኛል። እና ፕሮፌሽናሊዝም ፕሮፌሽናል ለማስቀጠልም አንድ ሁለተኛም እንትንም እንደ ሶርስም ዩቲዩብ ቲክቶክ ላይ ገብተህ ሰርች አድርገህ ታይትል ምናምንም እንደዛ እንትን አይደለም ይመች አይደለም ምናምን። እና ስቲል በ ቪዲዮ ማስቀመጫ እንት ቲክቶክ ብቻኛ ሚጎዳው ፎርማቱ መሰለኝ። ፎርማቱ አይቺ የስልክ እንት መሆኑ ለዚህ አይነት ቪዲዮዎች ፉል ሆኖ እንዲታይ የሚፈልገው አሁን ፉል ስክሪን ጀምሯል። ገለበጣ ግን ቲክቶክ 30 ደቂቃ በትጠቀምኮ መጀመሪያ ያየውን ቪዲዮ የማስተዋወቅ ፕሮባቢሊቲ 10 ደቂቃ ተረሷል። ስለዚህ ይሄ ሲጀመር የምትጠቀምበት ሲቹዌሽንም የዩዘር ታይም ብዙ ነገር ሚለያይ አላማቸውም ይለያይ አላማቸውም ይለያይ ያ ዩቲዩብ ራሱ ለማድረግ ነው ብሎ አመጣ። ዩቲዩብ ራሱ ሾርት ብሎ አመጣ። በጣም ኢንስታግራም ሪል አለው ያ ሾርት ላልታስ ብለይ ነው ኢንስታግራም ነው። አይ ሁሉም ላይ ቪዲዮ አመጡ ከፌስቡክም አለ። አዎ ፌስቡክም አለ። ይቅርታ አቋርጥ። አረ ያ ቀደም በጣም የምትወዱት ቪዲዮአችሁ ምንድነው? እኔ በጣም ከእናንተ የሚያዝናናኝ ሁሌ ማረሰው ቪዲዮ ቅርብ ጊዜ የሰራችሁት አይ ቲንክ እንትን የሰርግ አናስገባም እናስገባለን ሰርግ እናስገባለን ሰርግ ቶፕ ተነጀለስ ተሰለፉ ማለት ነው እዚህ ሰራት ያገባል። እና ሶስት ሲመጣ አናስገባም ሰርገኛ ምናምን እንትን ይሄ እና ከመኪና ወረዱ እነዛ እንዴ ቆይ እኔ የምለው አንቺ አታይም እንዴ? ከዛ ተሰለፉ ምናምን ሰዎች እንዴ ነው ያላችሁ ማለት ነው ብርግግግ ያላችሁ ምንም አልተቀበለ። ከዛ ወክ ነው ያረጉት ሰው ረበስ እንዴ እንደሳፍ አይ ማጉየር ማለት ወራጭ አዋረደ እንዴ ከነሱ ጋር ታመለሰ አረ እኔ ኮላ ሰው አለ ቢጂ ነው እኔ ሰው ብዬ ጠርቻቸው እኔ በጣም ነው ያፈርኩ። እንደዛ ተገብቶ ያቅም በሰርገኛ በሰርገኛ ጎረምሳ አለ ተውት በቃ በእኔ ምናምን ሌላ ይምጣ ሲባል አሉ ፍራውልና ሽሜ ምን ሆናችሁ ምን ማለት ነው ማለት ኮሜዲያን ጠርተ አረ ገብተው እንዴ ታች ነው የገቡት እነዛ ነው ገብተው በር ምናምን ከፋፈቱላቸው ከዛ ለሚመጡት ሰው ደሞ የተነሳንበት ሙድ እኔ ጠጄን እየጠጣው ነበር በጣም ቢጣፍጥ ጠጅ ተጠምቆ ነበር። እሺ ያረሰው ሙድ ለመመለስ ነው እኔ ካብሮ ነው ተከትሎ ነው የገባው። የእናንተ ግን በጣም በጣም ያዝናናችሁ ቪዲዮ ነው። እኔ የአርባ ምንጩ ብሎግ በጣም ነው የምወደው። በጣም ተረስቼው የምር እሱ በጣም ከብዙ የቲቪ ፕሮዳክሽን እንደዚህ ከሰሩ የምር እንትን እያልኩ አይደለም ለእኔ እንግዲህ ይበልጥብኛል። በጣም ነው የሚያዝናናው። እኛም ኢንጆይ አድርገናል። ደስ ብሎ ነው የሰራ ነው እንዴ የዩ ጥበብ ሲኒማቶግራፊ በጣም ስክሪፕት ዳለ መሆኑ ኦኬ ጄኑዊሊ እኛ እዛ ጋር የምር እየተዝናና ነው። አረቄው ራሱ ሞቀታው እኮ ያስጨፈረን ማል አስቀብተው ማለት ነው። እሱ ማይረሳም ይመስለኝ በጣም ማይረሳም እሱ ቪዲዮ ያው እና እስቲ አንተም ፊድባክ ግን እኔ እሱ ቪዲዮ እነት ገብታችሁት ከሰራ አስቀምጣለሁ። እሺ ያ ሊንክ የኔ የንት ቪዲዮ ራይት ያ የኔ የሆነ ቲክቶክ አለ ሪአክት ያረግንበት የማን ነው አይነስ ወሩ ግጥም ይዞለት መጥቶ ምን ይያልከን እኔ እሱ እኔ ቴድሮስ ጭርርም እንትን በጣም መረጋጋት አቅቶ እኔ ቪዲዮውን እኮ ቀድሜ አይቼዋለሁ ታውቆኛል እኔ ከነሽሜ ጋር ባይሆን
የሽም ይሳቅ እኔ በህይወት እንደዛ ሽ ታመመሽ በጣም ወሳለ አቆመ እንደውም ቆርጨው እንጂ ቆመ በቃ እንት ማለት ሞተ በቃ እይ ተረጋግተን ነው ዋ ምናምን ተጠጣ ምን ይያልከን ነው ያምር በጣም በቃ ሰውየው ፕሮፌሰር ፕሮፌሰር ፍቅሬ ተወው ያውን ከተም እደራደራለሁ በአንድ ቢሊዮን ብር ሸለብስ ያረግ ነው ስልኩ ምርጭርር ምን ይያልከን ያምር ይመታዋል በጣም ነው ጀለስ እኮ ታቃለ ከሱ እንትና እኔ እኮ የኔ ዘመድ ዘመድናም እየደወሉ ግጥም አሪፍ ነው ግጥም አሪፍ ነው ብለውኛል ነው በቃ ማለት እኔ እሱ ሪአክሽን ኤዲት ያረኩት ራሱ እኔ ደጋግሜ ነው በቃ ብዙ ጊዜ ነው ያዩት በጣም ነው የሚያስቀኝ ስቲል ደግሞ አለው እኔ እሱ በጣም እሱ ቪዲዮ በጣም የዩን ሰዓት ኮታ ከሁለት አመት ምናምን በኋላ ቪዲዮ ነው ያዩት እኔ ላይ እና አልቻልኩም ማለት ፌስቡክ ላይ ፖስት አድርጌው ሁላ ከዛ እንት ነው ትሬንድ ነው ነበር እንት ነው የምትለኝ በእርግጠኝነት እኮ ለብቻ እኮ ብታያር የኛ እኔ ሲኛ 3 ለ3 ስንሆን ይቀየራል ሙዳችን ዘሙስ ሲሊ ነገር ለ3 ስንሆን እንትን ይሄ ይሄ ደግሞ ፒክ ነው ለኛ የዘለት ሰው አንድ ሰው በዚህ ላይ ብላ ይሄ ደግሞ ደስ ይላል በቃ ይሁን ምክንያት ሰጥቶ ለምን የኛ ጋር የኛ ሀገር ጋዜጠኞች በጣም ችግራቸው እንግዲህ ይጠሩና ሎሽን ቀብተው ምናምን አብልተው እንደ ጋዜጠኛ በደንብ መጠየቅ አለብህ ማለት የምር ጥያቄ መጠየቅ አለብህ አሁን ለምሳሌ ባለፈው የሰራው ዘፈን አሪፍ ነው ምናምን ከመትለው ባለፈው የሰራው ግን ግጥሙ ላይ ማለት ላይ እንዲ ተላለ ምን ማለት ነው ብትለው በጣም እሱ ነው ጋዜጠኛ ማለት ባለፈው ሪአክት ታረጉ እንት ያላችሁታል ምን ማለታችሁ ነው ብዬ ልጠይቃ ምን ይያላል? ለኛ አይደለም አሽከረምጣል አላጠቀው ጨዋታው የፌቨራይት አለ አንዴም ይሄኛው በጣም እንትን ይለኛል አንድም እንደዚህ የሆነ ሰው ውሻ ሲደረግ የሆነ የትራፊክ አብታም ሰው ይሄነውና ትራፊክ ተዚላ ዝም ብለው አክብደው በጣም ንቆታ ነው አይደል እንደዚህ ስልክ ይወራ ተዲቃ የሙቪ ነው አይደል እሱ ከሙቪ ላይ ተወሰደ ስልክ ይወሩ መንዳት እንደሚያስቀጣ ያቆም ሲሎ ያ ስልክ እንዳት ዝም ብለው አክብደው የሚዲየም ሰላም ለይላ ተራመቶ ነው ይሄ ምናቆ ትራፊክ አላ ቢፈራው ነው እሱ ላይ የለም ዘጋ ያስቀል ኩምስስ ሲያረገው እሱ ጀኛ ያውል እንትናችንም እንደዚህ ነው ይሆን አንድ ሰው አይሳሳት ሶስታችን ማል ይሆነ ብቻ ነገር አይሳሳት ከዛ በቃ አለቀለ ሙድ ሲያዝብ ነው እሱ ነገር አለ በቃ ይሆነ ምናው ነገር ላይ እንደዛው ነው ይሆነ ነገር እንትን ካየን በቃ ከመሳቁ ጭለ እንደኛው ነን ነው ምን ነው አዎ እንደኛው ነን ስለምናየው ምንም ካለመሰ ከመሳቁ ጭ እንትን አይደለም ኦዲየንስ ነው ሰለክ የሚያርግላችሁ ቪዲዮ ነው ወይስ ራሳችሁ በጣም የሚላኩልን አሉ እኛም ምን መረጣችኋል ኦኬ ቴሌግራም ላይ ቴሌግራም አላችሁ? አረ በኢንስታግራም ራሱ ኢንስታግራም በመዳን ያለ በጣም ብዙ ሰው ይልካል ሊንክ በጣም ብዙ እስኪ በዚህ ጉዳይ ላይ ምን ትላላችሁ ትባላችሁ? እኔ ሪአክት እንድታረጉበት ነው ተብሎ በጣም ብዙ ቪዲዮ ይላካል። ኦኬ አይ አሪፍ ነው። 2015 እንዴት ነው ያለፈው? እየጨረስን አይደል? አዎ እየፈጠነ በጣም አልፈጠነብ 2015 በጣም እኔ በጣም አሪፍ ነው ብያ ደስ ይላል ግን ከፈጠነ አሪፍ ነው ከረዘመ ነው የሚያስጠላው አለን አመት ሲንዘላዘል ነው ታዛ ብሩስ ያልፈው እዚህ ካጫነቀ ነው የሚረዝምብ ከተደሰት ያጥራል ፕላን ታረጋላችሁ ኔክስት ኢየር ዲያረጋለሁ ምናምን እንትላለሁ እኔ ወፈን ኮም ፕላን አው ስኬድ ይሄዳል ስኬድ እንደዳለን ድሮ ቤት ለስ እንዲላቸው አ ያኪሎም ሜዳ መኪና አንዳንዴ ሽሜ ምን ፕላንሽ ንገሪስ አይ ድሮ ተዚላል ቤት ለማጃ ማጥናት ጀምር ያለው ለማለት ግድንግድ የወረቀት አዘጋጅን ሰኞ ቀይ ማክሰኞ ማትስነ ይሳምና ከዛ ገባና ያጆ ከተለጥፋለ ሲገው በፕሮግራም አሁንም አለብስ ፍረገል ሽሜ እንትን በጣም ፕላን ማድረግ ይወዳል እና እቃ ማሟላት ይወዳል
ياني عمل من دونه. أيوة من عمل. إيش وانا يجيكم من هني؟ أرا بتعم بزوال. جينا هون አሁን በፕላን ስለተነሳነው እንጂ አላለን እሱማ ከምን አንጻር የሆነ ስፔሲፊክ አርግ እኔ ቲሽ ምለው ነገር ይመስለኛል እንዳልተለየት ይሁን ነገር አጥይ ምለው ነገር አለ ይሁን ነገር ሰው ደም ያናደደኝ ሳቃለ እኔ የሆነ ነገር አድርጌ አንዴስ አደርጋው ያም የሆነ ጊዜ ነው በቃ መልመድ ለምርኩት ቀልዶ ቢስቀው ነው ወይስ ለምን አንተም ስቀልድ እንትን ይላል ኦኬ አንተ ምንም ከሱ ጭ ሪአክሽን አይገባም አንዳንድ ይመጣል በጣም በጣም ሚያናድ ቀልድ ቀልዶ አይነ እስከ እንድስቀለት ተጠብቃለህ ልወል ታዘይ ይደል አይ በጣም ማሪ በጣም ማሪ ሰማን በጣም በጣም ነው ይሳማ አይ ነው በቃ ዛሬ ቀረጸው ወዴት ወዴት ማቀር ያ የዚች ልጅ አናወራው ፍሬሽን ምን አላት ፍሬሽ በጣም ታዝደኝ ፈረሻው እንትና አ ሳው ሲኖር አረ እና ካሜራ ነው ሳው ሲኖር ካሜራ ሲኖር ጫዋ ነው ቀልድ ጀጅ ያረጋል በጣም ቀልድ ጀጅ ያረጋል ፍርሽ እዩል እንትን ነች ብዙ ጊዜ ልትዳኛለች አዎ በጣም እንዳይለኝ አሁን የሆነ ነገር አትሰክሳል አይደል አንተ ዩቲዩብ ላይ በእና እናንተ አላችሁ ሪኮመንድ የምታደርጉት ቻናል አለ ለተመልካች አንተ ፊልም ሪኮመንድ አርጋ አንድ አንተ ኮሜዲ ሪኮመንድ አርጋ አንተ ሙዚቃ በእንደዚህ ብዘግብ ይሻላል አንተ በጣም ቻናል ነው ወይስ ሙዚቃ አው ቻናል ምን ሙዚቃ ቻናል ቻናል ከሙዚቃ ጋር የተገናኘ ስልጣና ምን ይሆን whatever you want ምን ማለት ከሙዚቃ ጋር የተገናኘ አንቺ ፊልም ነስኪ ዩን ሪኮመንድ አርጊ በጣም ትወድ ፊልም እንደ እንትን ፊልም አድ ማክስ እና እንትን እንዳደግ Pirates of the Caribbean አንተስ ያውለ እንትን ፊልም እንደወደ ያረጉኝ ናቸው ያውለ ካድሜ ጋር ካድሜ ጋር እንትን ያልኩ ነው ማቹር ይሆን ክብር ከቁጥር ቴስተም በጣም ላይ ገፈት ያ ያ ሰላም አለ በራሴ ተፈረኔ እኮ እንደ ልጅ አንተ እንደ ጻል ልጅ ፋይሬት ፋይሬት ነው ስፓይደርማን ልትም ነው ከተ ነው ግን አንተ አንተ ፊልም አይደለም እሺ አሬ ብሬኪንግ ባድ እና ጌም ኦፍ ትሮንስን ያላየ ሰው ያው ከሙቪ ሉጣና ወደ ሲሪየሱ ምክንያቱም አብዛኛው ሰው አሁን ከሙቪ ልክ እንት ነው ራይቲንግም አሁን ዘ ቤስት ያለው ሆነን ለመናገር ቲቪ ሲሪየሶች ላይ ነው ካንተን ይልቅ ማለት ነው እሺ ጌም ኦፍ ትሮንስ እና ብሬኪንግ ባድ ነው ያላየ እና እንትን የድራጉ ፊልም ምንድን ነበር ብሬኪንግ ባድ ዘዋየር ዘዋየር ኦ እናዚህ ሶስት ፊልም ያየ የየምር አው የፊልም አላመለጠውም ብዬ አስባለሁ አሪፍ መዝናናት ይችላል ስቲል የዚህ ፖድካስት ፌቨሪት ብሬኪንግ ባድ ነው አው ቤተር ኮንሶል ባይ ዘ ዌይ በጣም ብዙ ሰው ያስበለጠው እንደሆነ ታውቃለህ? አዎ እኔ ግን የክሬተሩ ምን ያህል ጂነስነት እኮ ብሬኪንግ ባድን ሰርቶ ከዛ ሌላ ሲሪየስ ሰርቶ በዛው ቤዝድ ሆነ ማለት ነው የበጠበቀው ማለት ነው ሲኩል አንድ ላይ ራሱን የቻለ ዘ ሞስት ዲቴልድ ሚገርም ስቶሪ ነው የሰራው
ማለት ኤክስፔክት በታምር ማታረጎ ማለት በጣም ለብዙ ሰው አስበልጦታል እኔ በል ይበል ከብሬኪንግ ባድ ያው ከብሬኪንግ ባድ መብለጥ ማለት እኮ ኢምፖሲብል ቻሌንጅ ተመችቷል አዲሱ ጌም ኦፍ ትሮንስ ሃውስ ኦፍ ድራጎንስ ደስ ይላል የመጨረሻዎቹ ሁለት የመጨረሻው ሲዝን ያኛው ጌም ኦፍ ትሮንስ አቻ አንድ ነገር ብቻ ነው ያልጣመኝ እኔ ብዙ ሰው ሙሉን ያልጣመው እኔ አስተላለቁ ምናምን ነገር ያው ብሬክ እንትን ጌም ኦፍ ትሮንስ ሃፒ ኢንዲንግ ኖሮ ስለማያቅ አስተላለቁ እኔ እሷ ማድሞ ነው ያው ሃፒ ኢንዲንግ ይሁን ደምጽ ያውጣል ታካ አረ የኤዲተሩን ስራ በጣም ይያከብር ነው ሙሉ ያውጣል ይቀርታል በጣም ይቀርታል ሁሉ ሙሉ ሲሪየሱን ምንም ነው ምን ያለ ቻንስ እንዳላት ነው የሚነግር እች ካሊሲ ያው አባቷ ማድኪንግ የሚባለው እንትን ስለነበረ ምን ያለ እሷም ቻንስ እንዳላት ነው እንደሱ አዛ መሪ እንደምትሆን እሷ ደግሞ ሙሉ ያሳመነች ነው አይደለው ስሌቭ ማስፈታ እንትን አስተላለቁ አዛ ሆነ አለ እዛው አዛ ሆነ መጨረሷ እንደውም ለኔ በጣም ፖኤቲክ የሆነ አስተላለቅ ነው ደስ የሚለው በጣም ያናደደኝ ግን ጆንስ ነው የ እሷ አክስቷ መሆኑ ያወቀበትና እሷ እነሱም የሆነ ያወቁበት እንትን በጣም ያበሽቅ እንትን ነው ዝም ብለው ነው እንደ ኖርማል ነገር ነው የታለፈው ቶሎ እንዴ በጣም ቢግ ዲል ሆኖ ማለት ነው ያጋድል ምትላል ገሉቹ ምን አነሳተው ግን ምን አነኔ የድራገኖቹ ፓርት አንተ ከብዳል ሽቤ ያው ብዙ በጣም ያበሽቅ እንትን ነው እንትን ይሄ ድራገን ሲኖረው እንትን ሲወሰሰ ሮቦት አይደለም የሆነ ማላየው ነገር ሊዮ ማይችል ለዚህ ነው ያውለ ሪኮመንድ ማድረግ እኮ የሚከብደው ይሄ አዎ ያ ሶስት ቴስት ቱ ማች አሁን ግን አንተ ተመቸ ሪኮመንድ መታረገኝልን እዩ እስቲ ዛሬ ሙቪ ማይፈልግ ያለው ሰላት ኢን ያው ነው በሚለኝ እንጂ እሱ ይወደደው ለኔ ሪኮመንድ አሁን ከባድ ጥያቄ እኮ ነው አንተም እኮ ሪኮመንድ መታረገው ስትል ነው ለምሳሌ አሁን ሪኮመንድ አድርገው ብትለኝ ምላቸው እንትኖች አሉ እኔ መወዳቸው ነው ራስህ መወዳቸው እኮ እኔ መወዳቸው ቀድሞቹ ናቸው በቃ ሌላ ምንም ሲትኮም ላይ እንዴት ነው ድራ ያለው አሁን ግን ብዙ ነው አረ አልከታተል ያ ኢትዮጵያ ሲትኮም አለ ምንም ችግር የለው ሪኮመንድ ያቂያጣ ሙቪንግ ኦን እንጋጥልና አንተ ኮሜዲያን ቢያዩት ሰዎች ይዝናሉበታል ብለም ታስባቸው ሶስት ቀደም ያልኳቸው በጣም ለኔ ቶፕ ምላቸው እነሱ ኦልሞስት ይታወቃሉ ነገር አይደል ይታወቃሉ ማይታወቅ ከሽሜ ቀጥሉ ሌላ ሽሜ እንዳለው እንትና ዳርክ ሂውመር የሚወድ ሰው አንቶኒ ጄዘልኒክ ይባላል አወቀው እሱ በጣም ሪኪ ጀርቬስ ክሪስ ሮክ ከዩ ጋር ብዙ ጊዜ እንከራከራለን ክሪስ ሮክ የድሮቹ በጣም ይገርማሉ ላስቴ አውላየው አላየሁትም ሰው በጣም አዛ ነው ሲል ብዙ መስሎ የድሮን ትነን እንዳብላሽብኝ አላየሁትም አዛ ነው እንዳልተም እንትን ፌመስ የሆነበት ፎር ሮንግ ሪዝን ነው እንትኑ እንጂ ፊልሙማ ስታንዳፕማ በጥፊው ነው አይ ኮሜዲው ራሱ ነው አንዳንድ ጥፊ ለበጎ ነው ታቃለ ሙሉ ለሙሉ ጥፊው ላይ እንትን አለ አይደለም አይ መጨረሻ ያ ተቆራው ደግሞ ኢቭን ተበላሽቶበታል ምናምን ሲባል ሰምቻለሁ ላይቭ ነው የተቀረጸው እና ሲያወራ ተሳሳ እንትኑን እንዳበላሽው ሰምቻለሁ አ እንትኑን ስቶሪው ነው የሆነ ወሳኝ ቦታ የሆነ ጆክስ መጥራት የለበት ነገር አስቀድ አው እንደዛ ነገር እንደተፈጠረ ሰምቻለሁና እንትን አለ አላየሁት አልሰማችሁትም አሉ ብሎ አሁን እኮ ሌላ ሰው ፍሪክስ ኤዲት አርጎታል ካስተካከሉት አሪፍ ነው ሌላ ማን አለ እንትን አድርገሽ ነው ደግሞ አይደለ ፓትሪስ ብዙ ነው ፓትሪስ ሸሜን ኮሜዲ ዘፈን አረ ኮሜዲ ሙዚቃ እንትን ሄኖክ ፕራክቲስ ሩም በጣም ነው የምወደው እሱ ምክንያቱም እንትን በጣም ማለት ሌጀንዶች ናቸው ሄኖክ ተምስ ነነይ ጋር ፐርፎርም ያደርጋሉ ምናምን ያወራሉ ኢንተርቪያቸው በጣም ሲምፕል ነው እና ደስ ያኔ ወሬው ራሱ በጣም ነው ደስ የሚለኝ ሄኖክ የራሱ ማለት የሚጠይቅበት ወይ ምናምን በጣም ደስ ይላል እሱ ጻዴ ነው ፕሮዳክሽኑ እንዴት የሚቀርጸው ነው አይ እንግዲህ እኔ ያው ቤዚክ ነው በቃ አሪፍ ማለት የሚታይ ነው በቂ ነው በቃ እና ስለሙዚቃ ነው ግን ሙዚቃ ግን የምር እንትን ብሎኛል እንደ እንትን አደለ ሳውንዱ ግን ትንሽ እንትናል ሳውንድ ችግር አለ ትንሽ አው ኢኮ ነገር አለ ሰምተው እንዳይሆን አይደለም አይ ሩሙ ኢኮ አለው ነገር ማለት እንደ ሙዚክ እንትን ትንሽ ሳውንዱ ኢኮን ቢቀነሱት እንደ ኢቨን ነው ፐርፌክት እኮ አይደለም ቤት ውስጥ ነው የሚሰሩት ቤት ውስጥ ነው የሚሰራ የራሱ የሄኖክ ቤት ውስጥ ነው
በቃ በጣም ደስ እኔ እንደዛ አይነት ነገር ወደ ለምን ነገር እኮ ፐርፌክት አለ መሆኑ እኮ ነው ፖይንት አዎ ዮና አብራቾ ነው ደቅ ብለ ያያየ ነው የሚመስለው ዮና እንዲ ጻጾቹ ሪሊ ያስመስሉታል ነገሮቹ ማለት ፕሮዳክሽን ኳሊቲው ነው ጽድት ቢል ማስተር የተደረገ ምናምን ነው የሚመስለው ኢቨን በስራት ቢሰራ ራሱ ማለት ነው ማስተር ከተደረገ ሙዚቃ ዮና ኢምፐርፌክት አዎ ደስ ይላል እንደዛ ሲኖር እና አንተንም ነው ደሞ ሄኖክ ሲያመጣቸው ብዙ ጊዜ ጀለሶቹ ናቸው የሚመጡት ማለት እና የሚያወሩት እንደ ጋዜጠኛ አይደለም ስለሚያቀው የሚጠይቃቸውም ነገር ደስ ይላል ስለ ሙዚቃ የሚያወሩት ነገር ማማታቀውን ነገር ምናምን ብዙ እንትን ይላሉ እና ጻደይ ነው እሱ ነው ሄኖክ ፕራክቲስ ሩ አሪፍ ካሞ ሙዚቀኛ በጣም ይወድልኩ ብዙ አልተሰማም የምትለው አልበም ከባልከው ውጪ የባልከውን ስሙት የባልከውን ስሙት ዘሩባቤል ዘሩባቤል አሁን በጣም እየተሰማ ነው አሁን እንደውም አዎ ከኮንሰርቱ መጣ አሪፍ ነው ሌላ እኔ ነኝ ያለሁት ያንቺ ሰደቁ ጓድ እንጀርስ እንጀርስ ቪንቴጅ ፖድካስት 25ኛው ኤፒሶድ ይሄን ሊመስል ነበር እንኳን አደረሳችሁ ለ2016 እንኳን አልሞስት ያለቀ ነው አ አመቱ ከተመረቀችን እንኳን ካናንተ ጋር እንከራኛለን ዲንቴጅ ፖድካስት ይሄን ይመስል ነበር ባይ ቴንክ ዩ በጣም እናመሰግናለን።